سلامت ناس تلنت ملكاشو تشاتشن دمنا ولا تشون دمنا مشاتشو كأنكر ميديا زغجت كفلي أكبر وسلام تشاتشن ناكر بالن بوقت أيتوب يا جود دلائل بما تقول بتلاقيهم بإقonomي ولاي تكرت بمدرك دكتور شفر رادي لugar يمنا درجون كوي ثانو يمنا كر بلا تشو دكتور شفر رادي لو بتلاقيهم يا أبي أحمد أستدادر بسومالي لاند لإثيوبيا إقonomي ويتا كميتا ينورال بميل بمقبل سند درجة تفرارمون يود جود دلائل بتملكتهم إقonomي ويتا كميتا وننات كلا يوني تاون بزرزري مي ملكة تبت مسنادو يهونال عند تكتاتلون إن قبل زالن ملكام كيزي دكتور شفراو عادلو بتام ما مسجنالو بوقتاوي إثيوبيا قدام بتلاقيهم إقonomيةوي نجروتشن أنسة تاني من وعي بتمدركناو ك لتملكاتو تشاتشن أستيتون حسابو لما كافل فكرينيا بمونو كلب أمسجنالو من البات ولين دم نادرجو ودك أتثا ودك إقonomية قدام كميدا تشن بفيت بوليتيكاوي نجروتشن نبتو سنرجع بنملكة تروناونا እንዴት ነው እየተከታተሉት ያለው በተለይም በአማራ ክልል የሚደረገው ህዝባዊ ንቅናቄ አለ አንዳች ምራፍ እየደረሰ እንዳለና ያለን እንደወጣ ገባ የሚሉ ነገሮች ቢኖሩም ከትላንት አንጻር ዛሬ መልክ ያዘ እየመጣ እንዳለ ነገ ከነገ ወዲያ ደግሞ የበለጠ ወደ አንድነት የሚመጡበት ሁኔታ ሰሞኑን የምንሰማቸው ነገሮች አሉ ከዛ ጋር ተያይዞ በአማራ ክልል አንድ የሆነ ህዝባዊ ንቅናቄ በደንብ አድርጎ ማከላዩ መንግስቱን ሊነቀንቅ የሚችል እንቅስቃሴ እየተካሄደ እንዳለ እንገምታለን በዙሪያ ማለት የሚቻል ነገር ካለ በትግራይ ረሃብ ገብቶ ረሃቡ አፈር እንዲበሉ ያደረጋቸው እንደሆነ አፈር መብላት ጀምሯል በሃይማኖቱም በባህሉም የተከለከሉ እንስሳትን ጭምር የተበሉ እንደሆነ ምግብ የለም እርዳታ የሚያቀርባካልም የለም በዚህ ተነሳ የትግራይ ህዝብ ከፍተኛ አደጋ ውስጥ መግባቱን ብዙ ከፖለቲካ ጋር ከተለያዩ ነገሮች ጋር በማያያዝ የሚነሱ ነገሮች አሉ። እስቲ እንዴት እየተከታተሉት ነው ፖለቲካዊ ጉዳዩ? የፖለቲካ ሁኔታ እንዳልከው ከቀን ወደ ቀን በጣም አሳዛኝ ነገር የሆነ ነው የመጣው። ሰሞኑን አይ ቲንክ የሰላም ሚኒስተሩ ቢያልፋንዶአለም ይባል እሱ ፓርላማ ውስጥ ቀርቦ ነበር እና እዛ ላይ የተነሱ እንትኖች አሉ። አይ ቲንክ በጣም ከፍተኛ ውርጅብኝ ነው የተወረደበት። ምንድነው የሰላም ሚኒስተር ለምን ያስፈልጋል ለኢትዮጵያ መች ሰላም አስጠብቋል እና የሚል ነገር ነው። እና ግን በዛ ወቅት የተነሱ ጉዳዮች ምንድነው መንግስት ምን ያህል ንጹሃንን እንደሚደበድብ አሁን ለምሳሌ አማራ ክልልም ኦሮሚያ ክልልም ብዙ ንጹሃን በከፍተኛ በከባድ መሳሪያ በድሮን እየተደበደበ እንደሆነ እንግዲህ ይሄ ፓርላማ ውስጥ ያሉ ሰዎች የሚያነሱት ጉዳይ ነው። እና ለምንድን ነው ለመሆኑ ሰላም ሚኒስተር ለምን ተፈጠረ ለምንድን ነው አስፈላጊነቱ ነው ይሄን ነገር አሁን በታስበው ምንድን ነው እንግራቷው ማነው ያልፍ ብናልፋ አንዷለም ሪሊ አንድ ግለሰብ ነው ሪሊ የናል ውሳኔ የሚወስን ሰው አይደለም ዋናው ውሳኔ የሚወስነው በጠቅላይ ሚኒስተሩ ነው። ስለዚህ ምናልባት አያውን ፈርቶ ዳውን ላውን ሊባል ይችላል ግን አይ ቲንክ በተዛማጅ ምንድነው መንግስት ላይ የሚቀርብ ስሞታ ነው ይሄ ነገርና መንግስት አንደኛ ነገር ሰላም ሊያስከብራል ቻለም ግን በተቃራኒው ንጹሃንን እንደዚህ ኦርዲነሪ ሰዎችን ነው እየገደለ ያለው በድሮን የሚል ነውና ይሄ የመንግስት ፓርላማ ውስጥ የተደረገ ውይይት ነውና ያ የሚነግረን ነገር አለ ማለት ነው። ኢቨን በፓርላማ ውስጥ ያሉ ሰዎች ይሄ ደግሞ ቀላል ቁጥርም አይደለም አብዛኛው ያጉረመረመ ነው what's going on ያለ ነው። ስለዚህ አይ ቲንክ በአማራ ክልል ሆነ በኦሮሚያ ክልል የሚደረገው ነገር መንግስት እንዳሰበው ይሄድ አይደለም እየሳካ አይደለም ምክንያቱም መንግስት ምንድነው በጉልበት አንበረከካቸዋለሁ ነው ፍላጎቱ። ያ ደግሞ መሆኑ ቀርቶ በግልባጭ ነው የሆነ የምናየው ነገር አሁን ለምሳሌ አማራ ክልል በተለያየ ቦታ የሚደረጉትን ሰልፎች የሚታዩትን እንትሮች ፋኖች የሚያሳዩትን ኃይላቸውን ቁጥራቸውን ብዛታቸውን ድፍረታቸውን ብታይ አማራ ክልል ውስጥ መንግስት ከዚህ በኋላ ገብቶ ያለውን ዳይናሚክስ መቀየር ይችላል ብለን ማሰባለን። ስለዚህ አይ ቲንክ ነገሮች ከቁጥጥር ውጪ እንደሆኑ ባለፈውም ጊዜ ስንናገር ተናግረናል። ስለዚህ እንግዲህ ምንድነው ለወደፊት ምን ይሆናል የሚለውን ነገር ነው ማንንም ያውቃ አይችልም በትክክል
ግን እኔ እስከሚገባኝ ጊዜ ድረስ መንግስት ያለው ቁጥጥር የላላ በሄደ ቁጥር የሌላው ለመብቱም ይቆመው ለህልውናውም ይቆመው ኃይሉ እየበረከተ ነው የሚሄደው። በጣም ደግሞ ደስ የሚለው ነገር በተለይ አማራውን ክልል ነው የበለጠ የሚከታተለው ሰሞኑን ህዝቡ ደግሞ ፋኖን እያቀፈ ነው እየተቀላቀለ ነው ወጣቱ በድፍረት እየተቀላቀለ ነውና ይሄ ነገር ህዝባ መስረቱ እየሰፋ ነው የሚሄደው። አሁን እንግዲህ ቀደም እንዳልከው አንተ ወደ አንድነት የመምጣቱ ፖለቲካዊ ሆነ ቅርጽ ያዘ መምጣቱ ህዝቡን ሞቢላይዝ ለማድረግ መቻሉ እንግዲህ ከዛ ማልፎ ደግሞ አገራ የሆነ መልክቶችን በማስተላለፍ ወደዛ የሚሄዱ ነገር ነው የሚያስፈልገው። ምክንያቱም ወደኋላም እንደምናወራው ጠቅላይ ሚኒስትሩና በዙሪያ ያሉ ዳይሬክትሊ አፌክትድ የሆኑ አይደለም። እነሱ ምናልባት they are living the best of their lives really በልጅነታቸው በምን ይመኙት የነበረው ህይወት እየኖሩ ሊሆን ይችላል። በአሁን ሰዓት ስልጣን አላቸው የሚፈልጉት ነገር አላቸው ግን በዚህ መካከል የሚታሸው በህዝቡ ነው ደሃው ህዝብ ነው። ስለዚህ ይሄ ነገር ባጭር መቋጨት አለበት። ይሄ ነገር እንደዚሁ ዝም ብሎ በወራት በአመታት ሊቀጥል የሚገባው ነገር አይደለም። ያ ግን እንዲያጥር ምንድነው ማድረግ የሚያስፈልገው በተደጋጋሚ ያነሳሁት ጉዳይ ነው። አገር አቀፍ የሆነ እንቅስቃሴ መነሳት አለበት ብዬ ነው ማስበው። ትግራይ ያልከው ነገር በጣም የሚያሳዝን ነገር ነው። ትግራይ የጊዜያዊ መንግስት ጉዳዩን ሲያወጣ ስለ ድርቅ ሙግት ነበር የገጠሙት አይደለ? የኮሙኒኬሽን ሰውየው ጋር ሙግት ነው የተጀመረው። ትዊተር ላይ ፋይቲንግ ነበር እንደምታስተውሉና ሰው ተርቦ የሚበላው አጥቶ ተቸግሮ ባለበት ወቅት ነው አልተራባችሁም እንዴት ተራብናላችሁ የሚል ሙግት የሚገጥም መንግስት ነው ያለው ኢትዮጵያ ውስጥ በአሁኑ ጊዜ። እና ይሄ መንግስት እናውቃለን ጨካኝ መንግስት ነው። እኔ ይሄንን ቀደም ብዬም ተናግሬዋለሁ። ይሄ መንግስት በተለይ ጠቅላይ ሚኒስትሩ በልቡ ሀዘን የታያለ ጭካኔ ያለ ያለበት ሰው ነው ይሄ ሰውዬ። ስለዚህ ለሚፈጠረው ረሃብ ለሚፈጠረው ውድቀት ድቀት ሞት ጉዳው አይደለም። ስለዚህ አገን ይሄ ነገር ማጠር አለበት። ይሄ ነገር ደግሞ ድንገትም ሊሆን የሚችል ነገር ነው ይመስለናል እንጂ አሁን ከላይ ዲስፕሬት ሆኖ የሚያሳየው ነገር አለ ይሄን አርገን ያንን ፈጽመን ይሄን አግንተን የሚለው ነገር አለ። እነዚህ ነገሮች ግን ከውስጥ ያለን ነገር ለመሸፋፈኛ ይሆናል ብዬ ነው ማስበው። መጨረሻ ላይ የመንግስት ጦርነቱንም ኢኮኖሚውንም ምናምኑንም የሚያስገደው ያለው በነ ዳንኤል ክብረት ትረትና ምሳሌ ሆኗል። አሁን ዋናው የፖሊሲ ስቴትመንት ከመንግስት የፖሊሲ ስቴትመንት የሚወጣው የነ ዳንኤል ክብረት ትረት ትረትና ምሳሌ ነው። ዳሴት እዛ ደረጃ ላይ የወረደ ነገር ነው ያለው። ይሄ ነገር እንዳልተሳካ ነው የሚያሳየኝና እንግዲህ የሚወራውን ነገር ማየት ነው። ግን መንግስት እንዳስተበው ይሄደ ግን አይደለም በትክክል። ዶክተር ሽፈራው እንሰነሱ ዛሬ ይሄን ውይይት ከማድረጋችን ከሆኑ ሰዓታት በፊት በብሔራዊ ቴሌቪዥን ጠቅላይ ሚኒስትሩ የካቢኔ አባላቱን ሰብስቦ በአውቶቡስ እያንሸራሸራቸው የጠገናቸውን አንድ ሁለት ሶስት ቤቶችን ያሳየ አንዳንድ የተሰሩ ብልጭልጭ ፕሮጀክቶችን ያሳየ በተወሰነ ደረጃ ሌሎች ነገሮችንም ማሳይቷል። ግን አሁን በጠቅላይ ሚኒስትር ደረጃ ሀገሪቱ በጣም ዘርፈ ብዙ አንገብጋቢ ችግሮች በተወጠረችበት ሁኔታ እንዲህ አይነት በአውቶቡስ እየተሽከረከሩ እንዲህ አይነቱን ነገር ለኢትዮጵያ ሕዝብ በብሔራዊ ቴሌቪዥን የሚያሳዩበት ፕሮግራም እውነት ለመናገር ደጋፊዎቻቸውስ እውነት ተከፈላቸውም አልተከፈላቸውም ጥቅምም አገኙ አላገኙም ህሊና የሚባል ነገር አለ? እንደው ህሊናውን የሚጠቀም ሰው ሆኖ የተፈጠረ ሰው ጠቅላይ ሚኒስትሩ በዚህ በቀቢጸ ተስፋ እንደዚህ ተስፋ በመቁረጥ በመረበሽ በመስጋት የሚወስዳቸውን እርምጃዎች አብሮ ያጨበጨቡ መከተላቸው ነገ ከነገ ወዲያ ሁሉንም ከታሪክ ተጠያቂነት የሚያድናቸው አይደለም። አብሮ ተሳፍረው የሄዱትም የካቢኔ አባላትም ለምን ብለው መጠየቅ አለባቸው። ትግራይ ሰው አፈር እየበላ ነው እኛ ምን ያደርግን ነው? አፋር ክልል አራት ወር አለፋቸው ደሞዝ ሳይከፈል የመንግስት ሰራተኞች ለምን ብሎ መጠየቅ የለም? እሱም ያሳያቸውን ብልጭልጭ ነገሮች እያጨበጭቡ አሜን ብሎ መቀበል ብቻ ነው። አንድም የሚቃወም የሚጠይቅም የለም። ለማንኛውም ይህንን እርምጃውን የጠቅላይ ሚኒስትሩን እንዴት ያዩታል? ያ ሁለት ነገሮች፣ የመጀመሪያው ይሄ ስለ ብልጭልጭ ያልነው ነገር እና ያን የኢትዮጵያን እንትን በተለይ ጠቅላይ ሚኒስትሩ የሚመራው የላንቲካ ኢኮኖሚ ነው። አይ ዶንት ኖ ላንቲካ ሰው ያውቅ እንደሆነ ጥንት ልጅ ሆኜ ስንጥቅጥቁ የወጣ ግርግዳ የቤት ግርግዳ ላይ የምትለጠፍ ነገር ነች። በቃ እና እንግዲህ ምንድነው ሀሳቡ ምንድነው ሰው ያ የተበላሸውን ግርግዳው ምኑን እንዳያይ አይኑ ወደዛ እንዲሳብ ለማድረግ ነው። ይሄ ይደረግ ነበር እንግዲህ በጣም ጎሳሳ የሆነ ቤት ውስጥ ሁሉ ምናምን ላንቲካዎች ይሰቀሉ ነበር። ጌጥ ነገር ነው
كل بتعم يتمقاس بيت وستموس. I think the prime minister وستنو ميارد. إثيوبيا إقonomيها بتعم بكفتني أشي غروستنا يالله. يهنا ندبو من إني أنا من لونا غير أيدلهم. بوانا نت credit rating agency وش دي credit يسكتوش مانجست ناعر ناو باهونو جزء. Really أعتقد توست يهونا يه يتدرجن ويميبال إقonomي باهونو جزء يالله. أنا نزينا غروش كتاتلات شو على بكر. يه إقonomي يسرانو. በግብርናው بنملكت በኢንዱስትሪው بنملكت ኢቨን ስለ ቱሪዝሙ አሁን ሰው የየወታው የሆነ ነገር ጎጆ ምናምን የሚሰራው ነገር አለ እንጂ ግን ቱሪስቶች ይሄዱ ነው ወይስ ብትል ቱሪስት ይሄድ አይደለም ስለዚህ ገንዘብ አይደለም ያለችው በጀት ትወጥ አለችን እንጂ ለእንደዛ አይነት ነገሮች ምናልባት ጠቅላይ ሚኒስትሩን ስለሚያስደስተው ከዛ ውጪ ግን ቱሪስቶችን ግን ያመጣ አይደለም ስለዚህ በምድር ላይ የምናየው ነገር አንደኛ ነገር ዝም ብሎ የላንቲካ የሆነ ነገር ነው በፖለቲካውም ላንቲካ ነው ከላይ የሚወራ ነገር ነው አገሪቱ ከቁጥጥር ውጪ የሆነች ነው ከማክላይ መንግስቱ በኢኮኖሚው ደግሞ እንደውም የባሰ ነው ስለዚህ እሱ የቆየ ነገር ነው እናውቀዋለን ግን ሌላው ያነሳ ሁለተኛው ግን እነዚህ ሚኒስትሮቹ ምኖቹ ዝም ብሎ እንደፈለገ really honestly dehumanizing ነው abuse ነው የሚያደርጋቸው ይሄንን አልክ እኔ ሰሞኑን I think the tourism minister one ባለስልጣኖቹ ሆነው ኢትዮጵያ አየር መንገድ ሄደው ዛ የሚመጣውን ኢትዮጵያዊ በሙሉ የሆነ አበባ ምናምን እየሰጡ ፈገግያ I am sure the tourism minister one በሂጅና ይሄን አድርጊ ምናምን ብሏት ነው እንጂ አሁን ይሄ ነገር አንደኛ ነገር ዛይም ሄደው ሰው የሚመጣው ሰው ይሄ ጥሪ ያብይን ጥሪ ተቀብሎ የመጣ ነው ለማስመሰል ነው ነገር ግን እንዳልሆነ 100% እርግጠኛ ሆነ መናገር እንችላለን እኛ እዚህ ሀገር ነው የምንኖረው አብዛኛው የሄደውም በራሱ ፕላን በራሱ ፕሮግራም ጊዜ የሚሄድ ሰው ነው ፈርስት ጀነሬሽን ነው ሰከንድ ጀነሬሽንም አይደለም ያም ደግሞ የሚሄደው ለራሱ ጉዳይ ነው እኔ አሁን ኢትዮጵያ መሄድ ፈልጋለሁ ብሄድ ግን ጥሪ ተቀብዬ አይደለም ዘመዶች መጠየቅ ፈልጋለሁ የራሴ ፕላን አለኝ እጅግ ብዙ ሰው ግን አሁን ኢትዮጵያ እየሄደም አይደለም ምክንያቱም ሰላም አይደለም ሌላውን ተው ጥሪውም ራውን ተው ከተለያየ ቦታ ሄዶ ተንቀሳቅሶ ዘመዱን መጠየቅ አይቻልም አሁን እኔ ከሰሜን ወሎ ነኝ ሰሜን ወሎ መሄድ አልችልም እንደልቤ ወደ ጎጃም ወደ ጎንደር ከአዲስ አበባ ውጭ መውጣት ራሱ ችግር ነው እና አሁን መንግስት ከንድ ጀነሬሽን ነው ምናምን ምናምን ነገር አለ ፌክ ነው ይሄው እንዴ ወንጀል ሽፈራው ይሄ ወንጀልስ አይደለም ወይ እነዚህ ሰዎች እኛ የሚሄዱት ኢትዮጵያውያን ኢትዮጵያ እንደዚህ ስቃይ ላይ የሆነች የመንግስትን ጥሪ የመንግስት ደጋፊ የመንግስት ፖሊሲ ደግፈው ተቀብለው ይሄዱን ያስመስላቸው ايه አሁን ባውን ሰዓት በተለያየ መልኩ መንግስትን ለሚቃወሙ ብዙ ነገር መከራ ለደረሰባቸው ሰዎች የነዚህ መሄድ የሚፈጥርባቸው ስሜት አለ ነገር ግን እነዚህ በራሳቸው ፕሮግራም ነዱት መንግስት ተጠቀመባቸው ፕሮፖጋንዳ ሰራባቸው ايه ወንጀል አይደለም ወይ በራሱ ያ ማለት ከሞራል አንጻር ካየው ማለት ኢትዮጵያ ውስጥ ብዙ ጊዜ ተናግረናል ደርግም ወያኔም ፖለቲካውን ኢኮኖሚውን ምናምን እንደፈለጉ ቢጫወቱበትም አብይ አህመድ ከመጣ በኋላ ግን ምንድነው የሶሻል ፋብሪኩን ሁሉ ነው ያጠፋው ሞራሊቲ የሚባለውን ነገር ሁሉ ነው ያጠፋው there is no any morality ይሄ አለመዋሸት ኢንቴግሪቲ የሚባል ነገር ለእውነት መቆም ማስመሰል እንኳን የለም እና ስለዚህ ይሄ ሞራሊ በጣም በጣም ባንክራፕት የሆነ ነገር ነው የሚሰራው የውሸት ስራ ነው ግን እንዳልነው ምንድነው ይሄን የሚያደርገው ለመሸፋፈን ነው አሁን ማነው ሚኒስትሮቹን ይዞ አንዳንድ ነገሮችን አዲስ አበባ ውስጥ አሳይቶ ምናምን ያልከውም ነገር ኢትዮጵያ ውስጥ አሁን በከፍተኛ ደረጃ ውጭ የሚኖር ምጭ የሚያድር ማአት ህዝብ ነው ራሱ እኮ ዌል ዶክመንትድ የሆነ የሂማን ራይ ኮሚሽን እንትን የሚለው 5 ሚሊየን በስደት ተፈናቅሎ ኢንተርናል ዲስፕሌስ ሆኖ የሚኖር ኢትዮጵያዊ ያለበት ሀገር ሆኖ በየቦታው ይተንከራቶ የሚኖር በነው ስለዚህ ምንድነው አሁን ኢትዮጵያ ውስጥ የቤት ችግር አለ የቤት ችግርን እንዴት ነው ጠቅላይ ሚኒስትሩ መፍታት የሚፈልገው ይሄድና ያ እንዴት አሮጌት ቤት እዛ ዝጭ ጋር ይሰራል አዲስ ይሰራና ዳትስ ዘ ሶሉሽን ይሄን ዳንኩ ላንቲካ ነው ማስመሰያ ነው የኢትዮጵያን ህዝብ ማታለያ ነውና ያቺን ነገር በቴሌቪዥን ያጫውቷታል አሁንም ይዟቸው ቱር የሚያደርገው the same thing ነው የኢትዮጵያን ህዝብ እይታ ለመሰወር ነው ከሪያሊቲው ከእውነቱ ካገጠጠው መጥፎ ነገር ህዝቡ አይኑን እንዲያነሳ ለማድረግ ነው ይሄ ነገር ግን ይሳካል ወይ ብትል አይሳካም አሁን ስለ ሰከንድ ጀነሬሽን ስለተባለው ነገር
ሰከንድ ጀነሬሽን ከዚህ ወደ ኢትዮጵያ እንደሄዱ የኛ ልጆች ማለት ነው። እኔ ልጆች ወደ ኢትዮጵያ መሄድ ቢፈልጉ ምን ይመስላል ብለው የሚጠይቁት የኢትዮጵያን መንግስት አይደለም ኤምባሲውን አይደለም እኔን ነው የሚጠይቁት እኔና እናታቸው ነው የሚጠይቁት። የኛ አድቫይስ ምንድነው የሚሆነው ነው አሁን ባለው የጸጥታ ሁኔታ እኔ ራሴ መሄድ አልፈልግም ይያልኩኝ ልጆች እንደሄዱ ኢቭን ቋንቋውን የማያውቁት ልጆች እዛ እንደሄዱ አልፈልግም። ስለዚህ ኢቭን እንትኑ ቢሆን እንኳን አይሄዱም ኢቭን የሰውየው ኢንቪቴሽን ኦነስት ነው ጄኒዩን ነው ብለን እንኳን ብናስብ ካለው የጸጥታ ችግር የተነሳ ልጆቻችንን መላክ አንፈልግም። ይሄ ሪያሊቲ ነው እናውቀዋለን። የቱሪዝም ሚኒስትሯ ታውቃለች አሁን ይሄ የሚመጡ ሰዎች ለዛ ብለው በዛ ጥሪ እንዳልመጡ ታውቃለች። ግን ሌላ ማራጭ አላትም ስራዋን ትፈልጋለች ዋቴቨር ቤነፊት ያገኛሉ እነዚህ ሚኒስትሮች። ስለዚህ ያንን ለመጠበቅ ትዕዛዝ መቀበል አለባቸው። ይሄ ነገር ግን ይቀጥላል ብያላም at some point በሁሉም ጊዜ የሚሆነው ነገር ነው። ኦሬዲ አሁንም ጀምሯል አንዳንድ ሚኒስትር ዴታዎች ተዘው ይወጡ ነው። at some point ሚኒስትሮች በጎን ማውራት ይጀምራሉ። ይሄን ዲሉዥናል የሆነ ነገር ይሄ ከሪያሊቲ የተላቀቀ ነገር እስከመቼ ነው የምንሸከመው በጊዜ ይመጣል ብዬ ነው ማስበው። ግን it's fake it's a mockery በጣም በሚያሳዝን ሁኔታ ነገር ነው። ግን እኔ የኢትዮጵያ ህዝብ ይሄን ነገር ያጠዋል ብዬ አላስብ። በአሁን ጊዜ አሜን ጠቅላይ ሚኒስትሩ የሚለውን ነገር የኢትዮጵያ ህዝብ ያምናል ብዬ አላምን። አሜን አመኔታን ኮምፕሊትሊ ያጣም ጠቅላይ ሚኒስትር ነው። ስለዚህ ብዙም የሚሰራ አይመስልም ነው ለፋና ለኢትዮጵያ ቴሌቪዥን ማለት ነው ሊያሳዩት ይችላሉ። የኢትዮጵያ ህዝብ ግን እንደ ትልቅ ነገር አድርጎ ያየዋል ብዬ አላስብ። እንግዲህ ዶክተር ሽፈራ ወደ ዋናው ተገናኘንበትም ጉዳይ እንምጣ። ሰሞኑን የሶማሊላንድ እና የአብይ አህመድ አስተዳደር የተስማሙት የመግባቢያ ሰነድ አለ። ያ መግባቢያ ሰነድ ትልቅ ፖለቲካዊ ትኩሳትን ፈጥሯል። ብዙ ነገር እየሆነ ነው። ብዙ ነገር ሰምተናል። የአብይ አህመድ አስተዳደር እዛ ወደብ በመገንባት ኢትዮጵያ ከድህነት በአንድ ሌሊት የምትወጣ አስመስሎ ነው እንግዲህ በሚቆጣጠራቸው ቴሌቪዥን ጣቢያዎች ለህዝቡ እየገለጸ ያለው። እስካሁንም ሰንጎ ያዘው ከድህነት እንዳንወጣ ያደረገን ይሄ ነው የሚልም ግንዛቤ ሰው ላይ እንዲፈጠር ወደብ ስለሌለን ነው ድሃ የሆን ነው ወደብ ብናገኝ በአንድ ጊዜ እንመነደጋለን የሚልም እንደምታ ወይም ደግሞ ትርጉም ያለው ስራ ወይም ቅስቀሳ እያደረጉን ያሉት። ይህንን ከሚያደርጉት አንዱ የደህንነት አማካሪው ሬድዋን ሁሴን ነው። ሬድዋን ሁሴን ከአስር ዓመት በፊት ተመሳሳይ በዚሁ በወደብ ጉዳይ ላይ ግን ተቃራኒውን ሲናገር ነው። በአንድ ራስ ሁለት ምላስ እንደሚባለው ወደብ ኖረም አልኖረም ወደብ ሳይኖረን ኢኮኖሚያችን ተመድጓል ያለ ግለሰብ ዛሬ 360 ዲግሪ ተገልብጦ ወደብ ያስፈልገናል ያለ ወደብ መተንፈስ አንችልም የሚል አቋም እያራመደ ያለው። ለማንኛውም እንዴት አዩት ይህንን የወደብ ኢትዮጵያ ወደብ ወይም ሞት የሚያሰኝ ጊዜ ላይ ነው ያለችው? አሁን እዛ ሀርጌሳ ወይም ሶማሊላንድ የሚገነባው ወደብስ ኢትዮጵያን ምን ይጠቅማታ? ምን ሊጠቅማት ይችላሉ? ስርዓቱ ዙሪያ ያሉ አንዳንድ ምሁራን በእውነት እናዝናለን። እኛ የምናውቃቸው ለሊናቸው ይሰራሉ ብለን የምናምናቸው እዚህ የነበሩ ምሁራን እዛ ተጠግተው ይህንን መንግስት አብረው ከጀርባ ሲያጨበጭቡ ስናይ በጣም በጣም እጅግ ቅስም የሚሰብር ነው። ኢትዮጵያ ምሁርም አልወጣልሽ ያላት ሀገሮን አለች። እስቲ ዶክተር ሽፈራው እንዴት አዩት የዚህ የኢኮኖሚ ጠቀሜታ አለው ይሄ የሚባለው ነገር? ጥሩ ጥያቄ ነው። እንግዲህ በመጀመሪያ ደረጃ አንድ ነገር እንደው ብናሰምርበት አንዳንድ ሰዎች ሲናገሩ የምሰማው ነገር አለ። በተለይ ከመንግስት ዙሪያ ያሉ ሰዎች ቅድም የጠቀስኩትም ግለሰብ በትዊተር ምናምን የሚል ጽፉት ነገር አለ። እንዴት ነው ሀገር የምትጠቀምበትን ነገር እንዴት ኢትዮጵያውያን ይቃወማሉ በሚል የሚናፈስ ወሬ አለ። በመሰረቱ ያ መሰረተ ቢስ ነው። እኛ ሁላችንም ውጭ ያለን ኢትዮጵያውያን ትውልደ ኢትዮጵያውያን አገራችን እንድታድግ እንድትመነደግ እንፈልጋለን። ለሀገራችን በጎ ነው የምንፈልገው። እኛ አሁን እዚህ ለሀገራችን በጎ ከመመኘት ውጭ ሌላ ምንም ፍላጎት የለንም። የምንኖረው እኛ ውጭ ሀገር ነው። አገር ቤት ሄደን ይሄ ነገር ባይሆን እዛ ሄደን ስልጣን እንይዛለን፣ ይሄን እናገኛለን፣ ይሄን እንወርሳለን የምንለው ነገር የለንም። የምንፈልገው ነገር ለሀገራችን መልካም የሆነ ነገር ነው። ስለዚህ ስለ ወደብን በምናወራበት ጊዜ በአጭር ጊዜና በረጅም ጊዜ ለኢትዮጵያ የሚሻለው ነገር የትኛው ነው ብለን በማገናዘብ ነው፣ ያለምንም ባያዝ ማለት ነው። ስለዚህ ይሄ የወደብ አንድ ሀገር ወደብ ቢኖረው ጥሩ ነው። አሁን ላንድ ሎክድ መሆን ጥሩ አይደለም፣ እናውቃለን እኮ። ያኔ ኢትዮጵያ ላንድ ሎክድ ስትሆን እኮ የኢትዮጵያ ሕዝብ እጅግ ከፍተኛ የሆነ ስሞታ ሰምቷል እኮ በህወሓት ወያኔ ላይ አይደለ እንዴ? ያኔ እንዴት ነው ለወደብ ሳትከራከር ቀረህ?
ኤርትራ ነጻ ባወጣችበት ጊዜ እኮ ብሎ የኢትዮጵያ ህዝብ ጮኋል እኮ ምንድነው ወደብ ያስፈልጋል አንዴ ሀገር በተለይ ለኢኮኖሚ እድገት በጣም አስፈላጊ ነው ግን መጋነን የለበትም ለምሳሌ ኢትዮጵያ በአሁኑ ጊዜ በጅቡቲ ወደብ ነው የምትጠቀመው በጅቡቲ ወደብ የሚባለው አንድ ጊዜ እስከ 1 ቢሊዮን ሲበዛ እስከ 1.5 1.6 ቢሊዮን ዶላር ለፖርት ፊ ትከፍላለች ነው ይሄ 1.5 ቢሊዮን ቀላል አይደለም significant የሆነ amount ነው ግን landlocked የሆኑ ሀገሮች ሁሉ ባለም ዙሪያ ይሄን ነገር ማድረግ አለባቸው ያደርጋሉ ኢትዮጵያ አንድ በታሪክ አጋጣሚ landlocked ሆናለች ሪያሊቲው እሱ ነው አሁን ጥያቄው ምንድነው ከዚህ በኋላ ከላንድ ይሄን ነገር ለማሻሻል የምትወስደው እርምጃ አሁን ካለው የተሻለ ነገር ያመጣልሃል አያመጣልህም ነው የተሻለ ነገር የሚያመጣ ከሆነ ያን ነገር ፐርሱ ማድረግ አለበት ምንም ትርትር የለውም ማንኛውም ሀገር የሚያረጋው ነገር ነው በእኔ አስተሳሰብ ግን አሁን የተከደበት መንገድ የኢትዮጵያን የኢኮኖሚንትን አያራምድም እንደውም ያነሰ ነው የሚያደርገው የሚል ነው አርጊመንት ይሄን ምልበት ምክንያት ምንድነው አንደኛ ደረጃ የአርጌሳ በለው ወይም አዲስ ወደብ እዛም ይሰራ ወደብ ከኢትዮጵያ የባቡር ሀዲድ 400 ኪሎ ሜትር ያህል ይርቃል ነው ይሄ መንግስት ሰዎች ናቸው ማለት አይ ቲንክ ሬድዋን ሁሴን መስለኛል ሲናገር 400 ኪሎ ሜትር ይርቃል ነው ያለው ስለዚህ 400 ኪሎ ሜትር የሚሄድ ሀዲድ መፍጠር አለብህ አይ ቲንክ የመኪና መንገድ የሚለው ነገር አይሰራም ብዙ ሸቀጥ ማሳለፍ ከፈለክ የግዴታ ባቡር መጠቀም አለብህ ስለዚህ የባቡር ሀዲድ መስራት አለብህ ያ ቢያንስ 2 ቢሊዮን ያስፈልጋል ያንን ሀዲድ ለመስራት 1 ኪሎ ሜትር 5 ሚሊዮን ብር ነው የምታወጣው 400 ኪሎ ሜትር ለመስራት ከፈለክ 2 ቢሊዮን ታስፈልጋል ወደብ መስራት አለብህ እንደ አስተሳሰብ ውስጥ ነው ወደብ ለመስራት አትሊስት 1 ቢሊዮን አካባቢ ትፈልጋለህ ዙም ሚሊዮን በመቶ ሚሊዮኖች የሚቆረ 700 600 800 ሚሊዮን ወይ እስከ 1 ቢሊዮን ያህል አትሊስት ማውጣት አለብን ያንንም በተመረ 3 ቢሊዮን ታወጣለህ ማለት ነው just infrastructure እንትን ለማድረግ ከዛ በኋላ ምንድነው ያንን መጠበቅም አለብን ማስጠበቅም አለብን ምክንያቱም ያሃድ ለብትላጅ ነገሮች ሊጋለጥ ይችላል የኢትዮጵያ ንብረት ስለሚሆን ማስጠበቅ አለብን ያንን ነገር የሶማሊላንድ መንግስት ሊጠብቅ ይችላል but you have to pay them ሶስተኛ ነገር በአራተኛ ደረጃ ሶማሊላንድ በነጻ አይደለም ይሄንን ወደብ የምትሰጥ ከኢትዮጵያ አየር መንገድ ሼር ተወስዳለች ኤኩቲ ፖዚሽን ይኖራታል ነው ምን ያህል እንደሆነ አናውቅም የሶማሊላንድ ፖርት እንትን በማባከራይ 1 ቢሊዮን አገኛለሁ ብላ መታሰብ ሆነ ያንን ገንዘብ በተለያየ መንገድ ማድረግ ማግኘት ፈልጋለች ስለዚህ ያ ራሱ ቀላል ኮስት አይደለም የኢትዮጵያ አየር መንገድ ስታብሊሽድ የሆነ ቢዝነስ ነው የተረጋገጠ ነው ብዙ ዘመን የሚቆይ ነው ጥሩ ስም ያለው ነው የኢኩዊቲ ቫልዩ ከፍ እያለ የሚሄድ ድርጅት ነው ከዛ ነው ያንን የኢትዮጵያ መንግስት ሼር የሚሰጠው ማለት ነው ስለዚህ ይሄ ከፍተኛ ኢኮኖሚ ኮስት ነው ማለት ነው ሌላው ነገር ሶማሊላንድን እውቅና መስጠት አለባት ኢትዮጵያ እንግዲህ እንደተባለው አሁን የኢትዮጵያ መንግስት ቀስ ብለን አጥንተን ምናምን ይላል ግን አይ ቲንክ ፕሮሚስ ያደረጉት እውቅና እንሰጣለን የሚለው ይሄ ነገር ደግሞ ኦልሬዲ የፈጠረውን ችግር እያየን ነው አሁን የሶማሊ መንግስት ይቃወማል ዛሬ ዜና እንትን በሰምተናል አንድ ቻርተር የሆነ የኢትዮጵያ አውሮፕላን እንዳይሄድ ተመለሰ ወደ ጅጅጋ ነው ምናምን ከደረሰ በኋላ ተመለሰ የሚል ነገር አለ ሌላ አንድ ያነበብኩት ነገር ኢቭን ኢን ዘ ሎንግ ተርም ሶማሊያ በአየር ክልሏ የኢትዮጵያ ፕሌን እንዳይሄድ ማድረግ ትችላለች ምክንያቱም ማንኛውም ሀገር የአየር ክልሉን ማዘዝ ይችላል ያ ከሆነ ሌላ ሩት ኢትዮጵያ መጠቀም አለባት ማለት ነው ኢቭን ለኮመርሻል ፍላይቶች ማለት ነው ወደ ኤዥያ ምናምን ለመሄድ ያ ደግሞ የሚፈጥረውን ከፍተኛ ኮስት አስብ እነዚህ ነገሮች ሁሉ ስትደምራቸው ኢትዮጵያ ፎርቹን ዳይቨርሲፋይ በማድረጓ እንግዲህ 100%ቱን አትወስደውም ግማሹን ነው ብትወስደው ሜቢ 800 ሚሊዮን እንግዲህ ከ1.6 ቢሊዮን 800 ሚሊዮኑ ወደዛ ዳይቨርት ብታደርግ ግን የምትሰጠው ለኢንፍራስትራክቸር የምታወጣውን ሁሉ ብትጨምረው ግን ከዚህ የበለጠ ነው ኮስት የሚያደርጋል እንግዲህ በአካባቢው ሰላም ዓለም ፈጠሩ ከሚፈጥረው ችግር የጂኦፖለቲካል ኢንስታቢሊቲ ከመፍጠሩ አንፃር የሚፈጥረውን ችግር አሁን እነ ቻይና ጋር ኢቭን አሜሪካ ጋር ሌሎች ጋር የምትፈጥረው ኮንቴንሽን ያከባቢው ያለው አገር ህዝብ ጋር ኬንያም በለው ጅቡቲም በለው ኤቭሪባዲ ሱዳን ነርቨስ ናቸው አሁን በዚህ ሙ እነዚህ ነገሮች ሁሉ የሚፈጥሩትን ጫና ኢኮኖሚያዊ አንድምታ ብታስብ እንም መጨረሻ ላይ ደግሞ 400 ኪሎ ሜትር ቅድም ያልኩት ነገር ያን ያህል እርቀት ትራንስፖርት ስታደርግ ለነዳጅ የምታወጣው ቀላል አይደለም የትራንስፖርቴሽን ኮስት ሃይ ነው የሚሆነው
ለጅቡቲ ከመታወጣ ይልቅ ወይንም ለወደፊት እንደ አሰብ አይነቱ ፖርት ለመጠቀም ብትችል ከመታወጣ የበለጠ ነው መታወጣው። እነዚህ ነገሮች ሁሉ ብትደምራቸው ኢትዮጵያ የምታገኘው ኢኮኖሚክ ጥቅም ኢምንት ነው ምናልባትም ኔጌቲቭ ይሆናል ነው ኢን ዘ ሾርት ተርም ኢን ዘ ሎንግ ተርም እነዚህ ነገሮች ሁሉ ሰላም ይሆኑ ዳይቨርሲፋይ የማድረግ ሌሎቹ ቅድም ያነሳው ነው የኢትዮጵያ ኢኮኖሚ ያደገ ከሄደ አሁን እኮ የኢትዮጵያ ችግር እውነቱን ለማናገር ኢኮኖሚው አለማደጉ እኮ ነው። ለጅቡቲ ፖርት የሚበቃ ኤክስፖርት እና ኢምፖርት የላትም ኢትዮጵያ። በ2022 ኢትዮጵያ ኤክስፖርት ያደረገችው 3.6 ቢሊዮን ነው። 3.6 ቢሊዮን በጣም ትንሽ ኤክስፖርት ገንዘብ ነው። በጣም ትንሽ። ኢምፖርቱ ከፍ ይላል እሱም ቢሆን ይሄን ያህል ከፍተኛ ነው የሚባል አይደለም በአለም ደረጃ ባለው የኢምፖርት ደረጃ በመታሰብበት ጊዜ። ስለዚህ የጅቡቲ ፖርት በቂ ነው የሚያስተናግደው። ስለዚህ የኢትዮጵያ ትልቁ ችግር ይልቅ ኤክስፖርት የምታደርገው ነገር አለመኖር ነው። እያሽቆለቆለ መሆኑ ነው። ይሄ ደግሞ የጸጥታ መታወቅ ጋራ ኢኮኖሚው ሚስማኔጅ ከመሆኑ ጋራ ከተለያዩ ችግሮች የተነሳ ነው። ስለዚህ ኢኮኖሚካ እንድምታው እዚህ ግባ ነው የሚባል ነገር አይደለም። ኢትስ ጀስት ለፖለቲካ ነው እንግዲህ አብይ ይሄን ለምን እንዳደረገው እንግዲህ የተለያዩ ምክንያቶች ሊኖሩ ይችላሉ። ኢኮኖሚክ ላይ ግን ኢት ዳዝንት ሜክ ኤኒ ሴንስ ለኔ። ዶክተር ሽፈራው እንግዲህ ቀደም ሲል የተጠቀሰው የቻርተር ዳሮ ፕላን የመጀመሪያዎቹ ሁለቱ የኮሜርሻል ወይም ደግሞ መንገደኞችን ይዞ የሚሄደው አውሮፕላን በሰላም አርጌሳ ማረፉን ሰምተናል። ሶስተኛው ቻርተርድ ነው። ባለስልጣናትን እንደያዘ የሶማሊያ መንግስት የሀገር ውስጥ ሚኒስትር የሆነ አንድ ከፍተኛ ባለስልጣን ገልጸዋል። እኛ ባለን መረጃ ከሁለት ቀን በፊት ይህንኑ መረጃ አውጥተናል። ኢንሳይድ አፍሪካ የተሰኘ የሚዲያ ተቋም አብይ አህመድ በዚህ ሳምንት ውስጥ ሀርጌሳን ሶማሌላንድን እንደሚጎበኝ ጠቅሶ ነበረ። ስለዚህ የብዙዎች ግምት ከግምትም በላይ እየተገለጸ ያለው በዚህ በቻርተር አውሮፕላን አብይ አህመድ እንደሆነ እየተጓዘ የነበረው ሶማሊያ ግን በአየር ክልሌ መግባት አይችልም በማለቷ እንዲመለስ መደረጉን ነው። ስለዚህ አብይ አህመድ ወደ ሀርጌሳ የሚያደርገው ጉዞ ከሽፏል ብሎ ድምዳሜ የሰጡ ወገኖችም አሉ። ለማንኛውም ከኢኮኖሚ አንጻር ነው አሁን የምንነጋገረው። አሁን ትልቁ ነገር ለኢትዮጵያ ሕዝብ ወጥቶ እንዲጨፍር ከበሮ እንዲደልቅ በዛ መልኩ አዲስ አበባ ላይ መኪኖች ጥሩምባ እንዲያሰሙ የተደረገው ባህር በር አገኘን ነው መጀመሪያ። እንደውም ኢትዮጵያ የባህር በር አገኘች የሚል ነው ጠቅላይ ሚኒስትሩም በወቅቱ የተናገረው ነገር አለ። ፈጣሪ ይመስገን ከማለት ሌላ ምን ማለት ይቻላል ነው የሰጠው ርዕስ። ምን ተገኝቶ ነው ለኢትዮጵያ ሕዝብ እንዲህ አይነት እልልታ ወይም ደግሞ ብስራት ይዞ የመጣው የሚለው ነገር እስካሁንም እንቆቅልሽ እንደሆነ ነው ያለው። ኢኮኖሚያዊ ጠቀሜታውን እያየን ብንሄድ አሁን የጦር ካምፕም ይቋቋማል። ገና ሌላ ውጪ ነው እሱም የጦር ካምፕ ይቋቋማል። ያ የጦር ካምፕ የኢትዮጵያ የጦር ሰፈር እንደሚሆን ተገልጿል። እሱ ራሱ ትልቅ አደጋ አለው። ግን ወደ ኢኮኖሚው ጥቅም እንመለስና ዶክተር ሽፈራው ምንድን ነው የውጭ ምርት ብቻ አይደለም። የውጭ ምርት እኮ ከሌለ እንዴት ነው የገቢ የሚኖረው? የውጭ ምርት ኖሮ ገንዘብ ሲገኝ ነው እቃ ማስገባትም የሚቻለው። እንደተባለውም በኢትዮጵያ በአሁኑ ሰዓት 70% የሚሆነውን የሀገሪቱ ክፍል አብይ የተቆጣጠረ አይደለም፣ ምርት የለም። ሰሞኑን በወጣ ሪፖርት እንደሰማ ነው የመንግስት አፈጻጸም በሁሉም መስክ በውሃ በመብራት በተለያዩ መሰረተ ልማት የመንግስት አፈጻጸም ከ20% በታች ነው። አንድ መንግስት የሌላት ሀገር ከዚህ አንጻር ሲታይ የበለጠ ትሰራለች ነው የሚባለው። እንግዲህ ሶማሊያን እንውሰድ፣ ከዚህ የተሻለ ልትሰራ ትችላለች። ምን ይጠቅማል ወደቡ? እንደው ከዚያ ምንድነው ነው ኢኮኖሚያዊ ጠቀሜታ እያሉ እንደዚህ በዚህ ደረጃ የሚሰብኩት ምንድነው? እሱ እንደው ያልገባን የተደበቀ የተሰወረብን ነገር ይኖረውን አብይና የሱ ሰዎች ብቻ የሚያውቁት? የተሰወረ ነገር የለም። አይ ቲንክ ኢትስ ግልጽ ነው። ግን ምንድነው ሎክ ኢትዮጵያ ውስጥ እንደምታውቀው የባህር በር አገኘን ወደብ አገኘን የሚለው ነገር ኢሞሽናል የሆነ አፒል አለው እናውቃለን። ሆነስትሊ ኢትዮጵያ ነገ የራሷ የባህር በር ቢኖራት እኔ ደስታውን አልችልም። ሁላችንም እኮ እንፈልጋለን። እሱ ችግር የለውም እኮ። ወይንም ኢቨን አሁን ለምሳሌ ይሄ ነገር በደንብ ተጠንቶ ጥቅሙ ምንድነው ጉዳቱ ተብሎ ተጠንቶ ተመክሮበት በሚኒስትሮች ምክር ቤት በደንብ ጥናት ተደርጎ ተመክሮበት ቢደረግ የሶማሊያ ብሌሲንግ ኖሮት ሶማሊላንድ ነው አይደል የተገኘው፣ የሶማሊያ ብሌሲንግ ኖሮበት ምንም ችግር ሳይፈጥር ጂኦፖለቲካል ችግር ሳይፈጥር ኮስት ቤኔፊቱ ተጠንቶ ቢደረግ እኮ ምንም ችግር የለውም። ማንም እኮ በዚህ በኩል ችግር የለበትም።
እኛ ገንም እንለው አንደኛ ነገር የኢትዮጵያ ራይት አሁን ያለባት ፍላጎቱ አሁን ኢትዮጵያ ውስጥ ትልቁ 10 ችግሮች ጥሩ ቢባል ኢትዮጵያ ፊለፊቷ የተጋፈቱ 10 ችግሮች ምንድናቸው ቢባል የባህር በር ማጣት የሚለው 10 ውስጥ አይገባም በፍጹም ምናልባት 15 ትላልቅ ጉዳዮች ብትል እሱንም አታስገባው የኢትዮጵያ ችግር አሁን ሌሎች ናቸው ዘ ቶፕ 10 ብለህ የምታመነሳቸው ችግሮች በዋናነት የሰላም ችግር ለምሳሌ የሰላሙን ችግር ተመልከት ቲፒኤልኤፍ ጋር በተደረገው ጦርነት 25 ቢሊዮን ዶላር የሚያወጣ ንብረት እንደወደመ የተመዘገበ ነገር ነው ይሄ እንግዲህ እንደ ወርልድ ባንክ ምናምን ያጠኑት ነገር 25 ቢሊዮን አማራና ኦሮሞ ክልል ኦሮሚያ ክልል ውስጥ የሚደረጉ ጦርነቶች በጋራ የዛን ያህል ነው ብለን እናስብ 25 ቢሊዮን በቀላሉ አሁን ምንድነው ትምህርት ቤት አልጠፋም ድልድያው ተሰበረ ምናምን ሊባል ይችላል ግን ጂዲፒው ላይ ያገሪቱ አጠቃላይ ምርት ላይ ያለው ኢምፓክት ሁለቱም ትላልቅ ክልሎች ስለሆኑ ከፍተኛ ነው ምናልባት 25 ቢሊዮን እንደውም ያሳነሰ ቁጥር ነው ቢያንስ ቢያንስ ግን ልክ በትግራይ ጋር በተፈጠረው ጦርነት ጊዜ የተፈጠረውን ያህል የኢኮኖሚ ዳሜጅ ነው ያለው 50 ቢሊዮን ማለት ነው በዛ ላይ እንደገና የተፈናቀሉ ሰዎች በዶላር ነው ዶክተር ሽፈራው ይሄ በዶላር በብር አይደለም just ዶላር you know በብርማ ምን 25 ቢሊዮን ብርማ ምን ዋጋ አለው እኮ አሁን ኢትዮጵያ ውስጥ ምንም ጥቅም የለውም በዶላር ነው ማሰብ ያለው 50 billion ዶላር ማለት ነው ሁለቱ እንደገና እንግዲህ ተመልከቱ እነዚህ ጦርነቶች ባጭር ጊዜ ውስጥ ከተቋጩ ብለን አስበን ነው ያው ሌላ ሁለት አመት ከዛ በላይ የሚወስድ ከሆነ ይሄ ነገር እንደውም እየበዛ ነው የሚሄደው ማለት ነው 5 million ኢትዮጵያዊ ተፈናቅሏል አንዳንዶቹ ከሁለት አመት በላይ የተፈናቅለው ያሉ እነሱዎች ገበሬዎች የነበሩ ስራ የነበራቸው ለሀገሪቱ ምርት ኮንትሪቢዩት ያደርጉ የነበረ አሁን የሰው እጅ እያዩ የሚኖሩ ናቸው ያ ጂዲፒው ላይ ያለውን ኢምፓክት ብትወስደው ቢያንስ ቢያንስ በሁለት አመት ውስጥ ቢያንስ ቢያንስ 10 ቢሊዮን ነው ማለት የኢትዮጵያ የነፍስ ወከፍ ገቢ እናውቃለን በዛ ብታባዛው እኔ እንትኑን አሰርቻለሁ ቢያንስ ቢያንስ 10 ቢሊዮን 60 ቢሊዮን ሆነ ማለት ጠቅላላ አገሪቱ ውስጥ ያለውን ሙስና ተመልከት አገሪቱ ውስጥ ያለው ሙስና በአለም ውስጥ ትልቁ የሙስና ችግር ነው የሀገሮችን 5% ጂዲፒ ይወስዳል ነው የዓለም አቨሬጅ ሙስና 5% የዓለምን ጂዲፒ ያጠፋል ነው የሚባለው ለኢትዮጵያ አትሊስት 10% አድርገ ማሰብ ይችላል እንደሱ ብታሰብ 12 ቢሊዮን ኤቭሪ ይር በየአመቱ 12 ቢሊዮን ኢትዮጵያ በሙስና መጣጣው ነው እነዚህ ነገሮች ዝም ብለህ ብትደማምራቸው ለማነው ለጅቡቲ ፖርት የምትከፍለውን ለ50 ለ60 አመት የምትከፍለውን ከቨር የሚያደርግ ነው ይሄ በቃ በቀላሉ ለ50 ለ60 ለ70 አመት የምታደርግ አሁን ምንድነው እዚህ ሶማሊላንድ እኮ የ50 አመት ኮንትራክት ነው አይደለ የ50 አመት ሊዝ ነው የተባለው ይሄ የምነግርህ ገንዘብ ቀደም 12 ቢሊዮን በሙስና የሚጠፋውን እሱን አሁን ልታስቀርበት ትችል ከፖርት ብዙ ፖርቶች እኮ ልትከራይበት ትችላለህ ኤቭሪ ይር ሌላውን ነገር ትተው ስለዚህ ከኢኮኖሚ አንፃር ካየነው የኢኮኖሚውን ያመነግድን ያሳድጋል እንዲመነደግ ያደርጋል የሚለው ነገር ባዶ ወሬ ነው አብሶሉትሊ ኤምፕቲ የሆነ ባዶ የሆነ ወሬ ነው ስለዚህ እሱን መረዳት አለብን የሆነ ሆኖ ግን ምንድነው የኢትዮጵያ ወደብ ፈልጋለች ወይ አሁን ግዜ ጅቡቲ አለ ጅቡቲ ኢቭን ከሴኩሪቲ አንፃር ብትመለከተው አሁን የጅቡቲ ዋናው ከስተመር ኢትዮጵያ ናት ኢትዮጵያ ያንን ወደብ ካልተጠቀመችበት ሌላ የሚጠቀም ሀገር የለም ጅቡቲ ስለዚህ እኛ የጅቡቲ ሆስቴጅ ብቻ ሳንሆን ጅቡቲ የኛ ሆስቴጅ ነው የኢትዮጵያ ነው የምትጠቀመው እና ይህን ያህል ከፍተኛ የሆነ ባርጌኒንግ ፓወር አላት ብዬም አላስብም ጅቡቲ ከሴኩሪቲ አንፃር ካየኸው የራሳችን ባህር ኃይል እንዲኖረን ምናምን የሚባል ነገር አለ ይሄ እንግዲህ ሚሊትሪ እውቀት ያላቸው ሰዎች ቢናገሩት ጥሩ ነው እኔ እስከሚገባኝ ግን ዝም ብዬ ሳነብ የሚገባኝ ነገር አንድ ሀገር የባህር ኃይል የሚያስፈልገው ኮስታል የሆነ ላይን ቢኖረው ያንን ፓትሮል ለማድረግ ያንን ፕሮቴክት ለማድረግ ዋናነት ይፈልጋል ኢትዮጵያ ውስጥ ኮስት ላይን የላትም ኢትዮጵያ ከዛ አንፃር የባህር ኃይል ቤዝ የምትፈልግበት ምክንያት አይታይም እዛ ሄዳ የሶማሊላንድን አካባቢ ለመጠበቅ ኢቨን የንግድ መርከቦችንም ከሆነ መጠበቅ አያስፈልጋትም እዛ አካባቢ ብዙ ሌሎች ኃይሎች አሉ እነዚህ ነገሮች ማኔጅ የሚያደርጉ ያንድ ኢትዮጵያ ዘ ላስት 32 ይርስም ያለምንም እንትን ነው የቆየችው እና አንድም የችግር ተፈጥሮባት አይታወቅም ይልቁን ምንድነው ትንሽ ባህር የባህር ኃይል ሊያስፈልግ ይችላል ለምሳሌ
በግድቡ ምክንያት የምትፈጥረው ሃይቅ አለ። እሱ አካባቢ አንዳንድ ፓትሮል ማድረግ ይኖር ይችላል። እነዚህ የውሃ ቦዲዎች አሉባቸው። ኢንተርናል የሆነ ትንሽ ኮንቲንጀንት ያለው የባህር ኃይል ያስፈልግ ይችላል። ግን እዛ ሄደ ሶማሊላንድ ላይ ቤዝ የምትፈጥርለት የባህር ኃይል የለም። ያስፈልጋል ብያላምን ምን ይበግልኝ። እና ይሄ ግን ምንድነው? እንዳልኩ ቫኒቲ ነው። የአብይ የጠቅላይ ሚኒስትሩ የቫኒቲ ፕሮጀክት ነው። ሃያል ነኝ ትልቅ ሀገር ነች ይሄን ያህል ቁጥር አለን በህዝብ ቁጥር ምናምን የሚሉት ነገር ኢትስ ኤ ቫኒቲ ፕሮጀክት ብዬ ነው የማስበው። የሆነ ሆኖ ሚሊተሪ ኤክስፐርቶች ሊናገሩበት ይችላል። ኢኮኖሚካሊ ግን አሁን ባለው ሪያሊቲ ለኢትዮጵያ የሚያመጣው ጥቅም የለም። በነገራችን ላይ ቅድም ያልኩ ሀዲዱ 2 ቢሊዮን ትፈልጋለህ ሀዲድ ያልኩት ኢቨን መኪና መንገድም ልስራ ብትል ገንዘብ ታገኝታት ያስፈልጋል። ኢትዮጵያም ገንዘብ ከየት ነው የምታመጣው? ኢትዮጵያ አሁን ብድሯን መክፈል ያልቻለች ሀገር ነች። እንደገና ኢቨን ብድሯን ሪስኬጁል ለማድረግ ልመና ላይ ያለች ሀገር ነች። መክፈል ስላልቻለች ኢቨን የዛሬ ዓመት አሁን ያ ዩሮ ቦንድ የሚባለው 1 ቢሊዮን ሙሉ በሙሉ መክፈል ያለበት ሰዓት ነው። ባለፈው የተነጋገር ነው ወለዱን ለመክፈል አለመቻሏ ነው። አሁን ፕሪንሲፓሉን መክፈል አለባት። ዲሴምበር 2024 በፈረንጆች መክፈል አለባት። ኢቨን ለዛ የሚሆን ብድር ገና ማግኘት አለባት። ስለዚህ ኢቨን ይሄን ኢንፍራስትራክቸር ልስራ ብትል አዲድም በለው መኪና መንገድ ገንዘቡ ከየት ይመጣል? ስለዚህ ይሄ ነገር ኢትስ እንትን ነው ማለት ፌክ ነው። ይሄ ነገር ዝም ብሎ ድምጽ ለመፍጠር ነው። በሌሎች በኩል ያሉ ችግሮችን ምናልባት ዳይቨርት ለማድረግ እየተጠቀመበት ሊሆን ይችላል ጠቅላይ ሚኒስትሩ። ምናልባት ዶክተር ሽፈራው የተባበሩት አረብ ኤሚሬትስ ቀጥታ እጇን አስገብታለች። አንዳንድ ወገኖች እንደውም ይሄ የአብይ አህመድ ፕሮጀክት ሳይሆን የተባበሩት አረብ ኤሚሬት ፕሮጀክት ነው። ከረጅም የሆነ በዚህ በባህረ ሰላጤውም በህንድ ውቅያኖስ ላይም እስከ ቀይ ባህር ድረስ ያለውን የወደብ አጠቃላይ እንቅስቃሴ በበላይነት ለመቆጣጠር ትፈልጋለች። አብይ ቅጥረኛ መንግስት ሆኗል። ስለዚህ ለተባበሩት አረብ ኤሚሬትስ ይሰራል እና ምናልባት ከእሷ ትንሽ ሳንቲም ኪስኪሱ ላይ ሊሸጎጥ ይችላል። በዛ ይሰራል ብለው እንደው ግምታቸውንም የገለጹ ወገኖች አሉ። የዚች ሀገር በኢትዮጵያ ሁሉ ጉዳይ ላይ እጇን ማስገባቷ ነገ ከነገ ወዲያ ትልቅ ዋጋ ያስከፍላልን ብሎ የሚሰጉ ወገኖች አሉ። ምናልባት ከሱ ይሁን ገንዘብ ምንጩ የተባበሩት አረብ ኤሚሬት ትሆን። ያ እኔም እሱንም እንደ አንድ ምናልባት እኔም የሆነ ነገር ላይ ጽፌ አለሁኝ። አይ ቲንክ ምናልባት ኤሚሬትስን የመተማመን ነገር ሊሆን እንደሚችል እኔም ግምት አለኝ። ግን ማይንድ ዩ ኤሚሬትስ በጣም ጅል መንግስት አይደለም። ኤሚሬትስ ኢኮኖሚካሊ የስ አሁን ትንሽ ጂኦፖለቲካል የሆነ እንትንም እንዲኖራት እየሞከረች ነው። ግን ኢኮኖሚካሊ በጣም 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 እንትን የሆኑ ናቸው፣ ስማርት የሆኑ እንትኖች ናቸው ያሏቸው። ስለዚህ እኔ ይሄ ነገር ሊመስል ይችላል። ዝም ብዬ ግን ስገምተው የተወሰነ ገንዘብ ልትሰጥ ትችላለች ኤሚሬትስ ለኢትዮጵያ የተወሰነ ገንዘብ። ግን አሁን ቅድም ያልኩህን ነገር አይነት 3 ቢሊዮን ምናምን የሚያወጣ ገንዘብ ለአብይ አትሰጥም። ለምንድን ነው የማትሰጠው? ኤሚሬትስ ኢትዮጵያ ውስጥ ያለውን ሁኔታ በቅርብ ትከታተላለች። ኢትዮጵያ ውስጥ ጠቅላይ ሚኒስትሩ ስር ያለው የፖለቲካል ሲስተም ከፍተኛ ችግር ውስጥ እየገባ እንደሆነ ልብ ትላለች። እዛ ስላለው ሴኩሪቲ እኮ ለማሰብ መጀመሪያ ሀገር ውስጥ ያለውን ሴኩሪቲ ማረጋገጥ አለብን። ስለዚህ እኔ እስከሚገባኝ ጊዜ ድረስ ይህን ነገር ኦብዘርቭ ያደርጋሉ። አልፎ አልፎ አይዞን ሊሉት ይችላሉ። ግን በዚህ ደረጃ ኮሚትድ ሆኖ ይህን ያህል ገንዘብ ሰጥተው ጎ አሄድ ይሉታል ብዬ አላስብም። ነገሩን እኔም አስቤዋለሁኝ። ግን ኢትስ አ ሎት ኦፍ መኒ። ይህንን ገንዘብ እስቲ ሂድና ድፋው። ምክንያቱም ነገ ጠቅላይ ሚኒስትሩ ከስልጣን ቢወገድ፣ መንግስቱ ከስልጣን ቢወገድ፣ ዋቴቨር ሃፕንስ ለዛ አካውንተብል የሚሆን ነገር የለም ለኤሚሬትስም ቢሆን። ስለዚህ ይህን ነገር ካልኩለስ ውስጥ ያስገቡታል ብዬ ነው የማስበው። ይህን ያህል ጅሮች ናቸው ብዬ አላስብም። ስለዚህ ነገሩን ልንጠረጥር እንችላለን፣ ግን እዛ ደረጃ ላይ ይሄዳሉ ብዬ ለማሰብ እቸገራለሁ። እንግዲህ ዶክተር ሽፈራው ኢኮኖሚያዊ ጠቀሜታውን ተመልክተናል። ምናልባት በዚህ በጂኦፖለቲካል እንደምታው ላይ የተለያዩ ባለሙያዎች ቢገልጹትም አሁን አዳዲስ ነገሮች እየመጡ ነው። አዳዲስ ክስተቶችን እያየን ነው። በተለይ አሁን ወደ ረቡዕ ዕለት ያየናቸውን ክስተቶች ጨምቀን ብናያቸው አንደኛ የአፍሪካ ህብረት የሰላምና የደህንነት ጉዳይ ስብሰባ አድርጓል አዲስ አበባ ላይ። እንደሰማነው እርግጠኛ መሆን አልቻልንም፣ ግን አብይ አህመድ በዚህ ስብሰባ ላይ እንዳልተካፈለ ነው። በዚህ ልኡካን የኢትዮጵያ ልኡካን በዚህ አዲስ አበባ በተካሄደው የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ስብሰባ ላይ እንዳልተገኘ ነው። በኢጋድ በሚካሄደው ኡጋንዳ ላይ በሚካሄደው የኢጋድ ልዩ የመሪዎች አስቸኳይ ጉባኤ ላይም እንደዚሁ የአብይ አህመድ አስተዳደር እንደማይገኝ አስታውቋል። ሱዳን
كإيجاد موت أتوم بيفاجلز أليج بزوك ستوتش يتستناقدون أمريكا كفنيا ساس فنيال بلالج زابي راوي تكما دمين نكامنو يغلس أجو بزاك كبابي الشباب انشامرو ليلوش صنفنيا يلوشن لفلفل ميشل أزمام يا يهونو بلالج بتام أسجيوني تان دالم يتسمانو دبوب سودان كغبس غار የወታደራዊ ስምምነት አድርገዋል ኤርትራ ፕሬዝዳንት ኢሳያስ አፈወርቂ ግብጽ ተጋብዘዋል ብዙ ብዙ ነገሮችን ያያየ ነው አዳዲስ ክስተቶችን ሻሚል ሻኩር የግብጽ የውጭ ጉዳይ ሚኒስትር የአረብ ሊግ ስብሰባ ላይ እንደተናገሩት ከሆነ ኢትዮጵያ ከያዘችው መንገድ ልትቆም ይገባታል የሚጠንካራ መልእክት ነው ያስተላለፉት የአረብ ሊግ መግለጫ አውጥቷል በመግለጫውም ሶማሊያ ተነካች ማለት የአረብ ሊግ በሙሉ ተነኩ እንደማለት ነው አይነት መግለጫ ነው የሰጠው ስለዚህ ኢትዮጵያ ላይ የመጣ ያለው ዓለም አቀፍ ጫና የዲፕሎማሲ ስብራት በደንብ ህመሙ እየተሰማ ነው ያለውና ከዚህ አንፃር እንደው እንዴት መግለጽ ይቻላል አጠቃላይውን ሁኔታ ያ ይሄ እንግዲህ ያ ልክ ነው አይ ቲንክ ኢኮኖሚክ የሆነው ነገር ካየን በኋላ ጂኦፖለቲካሊ የሆነው ለኢኮኖሚን ችግር የሚፈጥረው ጂኦፖለቲካሊ ሮንግ የሆነ ሙቭ መሆኑ ነው እና ጂኦፖለቲካል ስንል እንደውዛ አካባቢ ብቻ ማለታችን አይደለም በሆኑ ብቻ አይደለም ኦርኑጋ ኢንትረስት ያላቸዋል አሁን አሜሪካ ያልከው ነገር አለ አሜሪካ ኢንትረስት አላት እዛ ውስጥ ኢትዮጵያ በመተወስደው እርምጃ የተነሳ አልሸባብን ሜንሽን አድርጓል ስለዚህ ሌላ እንትን እንዲፈጠርና በዛ ቀጠና ውስጥ በንግድ ቀጠናም ውስጥ በሰላም ቀጠናም ውስጥ ሌላ ችግር እንዲፈጠር አይፈልጉም ስለዚህ ኢትዮጵያ የሚወሰደችው ሙቭ ለአካባቢው ሰላም ሳይሆን ኢንስታቢሊቲ የሚፈጥር ነው የሚል አስተሳሰብ ነው ቻይና perhaps the most definitive ይሆን በጣም ግልጽ ያላቋም የገለጸችው ቻይና ናት ቻይና ምንድነው ያለችው አንደኛ ነገር ሶማሊላንድ ከሶማሊ የሶማሊ አካልነት አንደኛ ነገር ሁለተኛ ነገር ከሶማሊያ ጎን ነን ይሄን ጉዳይ በተመለከተ በቃ ግልጽ ነው again ቻይናም የራሷ ኢንትረስት አላት ጂኦፖለቲካሊ ሆነ ኢንትረስት አላት ስለዚህ ግልጽ ያላቋም ነው ወሰደችው ያካባዩ ሀገር ጸጥ ብሏል ጊዜው አንዳንዱ ከሶማሊያ በስተቀር ግን በውስጣቸው ኢትዮጵያ ወሰደችው እርምጃ እንዳልወደዱ ምንም ጥርጥር የለም ግልጽ ነው ከዚህ ሁሉ ግን think about it ኤርትራ እና አሁን የኢትዮጵያ ህዝብ ረጋ ብሎ ማሰብ ያለበት ይመስላል ጠቅላይ ሚኒስትር አብይ ፕሬዝዳንት ኢሳያስ ጋር ትናንትና ቀለበት ሲያስገባ ምን ሲል የነበረ ሰው የሚደንቅ እኮ ነገር እንደዚህ እጁን ይዞ ሲዞር የነበረ ሰው እኔ አይ ዶንት ቢሊቭ ፕሬዝዳንት ኢሳያስ ሐሳቡን ስለቀየረ አይደለም እኔ አንድ የሚታወቀው ነገር ፕሬዝዳንት ኢሳያስ ምንድነው ያለው ነገር ችግር ብሎ በቃ እንዳለ መቆየቱ ላይ ነው የሚታወቀው ሐሳቡን አለመቆየቱ ስንትና ስንት አገሪቱ ስትጎዳ ምን ስትል ጥንት ብሎ ባቆሙ ሮንግ ኦር ራይት ምናውቀው ነገር ሐሳቡን ባለመቀየር የሚታወቅ ሰው ይሄን ነገር የመጣው መንሸራተቱ የመጣው መምረጭ ለጭ የመጣው ከጠቅላይ ሚኒስትር አብይ የኢትዮጵያ ህዝብ ያንን በዛ ጊዜ ሰላም ተፈጠረ ብሎ የነበረው ነገር የተፈጠረውን መገናኘት የህዝቡ መገናኘት ደስታ ያየ የኢትዮጵያ ህዝብ ዛሬ ሌላ ቦታ ሄዶ ሸቀጥ መሸቃቀጥ ሲጀመር ሌላ ችግር ለመፍጠር ሲሞከር የዛሬ አመት እንደገና ሶማሊላንድ ጋራ ዘሴ ሁኔታ የማይፈጥርበት ምክንያት አለው ይሄ ሰው ብሎ ማሰብ ያስፈልጋል ስለዚህ እኔ ለኢትዮጵያ ህዝብ ልብ ማለት ያለበት ጠቅላይ ሚኒስትሩ ሊታመን ይችላል ወይ በተለይ ጂኦፖለቲካሊ ሊታመን ይችላል ወይ ነው ትራክ ሪከርዱ የሚያሳየው በተለይ ከኤርትራ ጋር የነበረው ነገር በጣም ሎጂካል የሆነ በጣም ስትራቴጂክ የሆነ የኢትዮጵያ ላይ ኤርትራ ነው አሁንም ቢሆን ለወደፊትም ቢሆን አንድ ህዝብ የተገናኘ ህዝብ ነው ብዙ አንድ የሆነ የጋራ ጥቅም ያለው ህዝብ ነው እንደ አሰብ አይነቱ ፖርት ነበር ፐርሱ ማድረግ የነበረበት ያን አለማድረጉና እንደውም የበለጠ ዋጋ የሚያስከፍለው ጋር ሌላ ኪዮስ የሚፈጥርበት ነገር ላይ የሄደን መንግስት አሁን የመኪና ጥሩምባ ማሰማት በእናም ማለት አንዳንድ ጊዜ የኢትዮጵያ ህዝብ ረጋ ብሎ ማሰብ አለበት እኛ ኢትዮጵያውያን እንደዛ አይነት ካራክተር የለንም ረጋ ብለን የማሰብ ሂስቶሪካሊ ያ ነው ካራክተራችን አንዱ ኖብል ካራክተራችን የምንለው እንዴት ነው ሰውየው አሁን እንደዚህ በዛ ወደዚህ ሲሙልጭ ሙልጭ ሲል አብሮ ኢትዮጵያ ህዝብ አብሮ የሚነግደው እና እኔ በእውነቱ ይሄ ነገር ለኢትዮጵያ ህዝብ ነው መታሰብ ያለበት ማሰብ ያለበት የጂኦፖለቲካውን ተው እኔ
ሆርኑ ላይ ያለው አይደለም አገር ቤት ውስጥ ያለውን ችግር አይቶ ይሄ ነገር ልክ አይደለም ማለት ያለበት ይመስለኛል። መጨረሻ ላይ የኢትዮጵያ ጂኦፖለቲካል ኢንትረስት በዋናነት ሰላም ነው፣ መረጋጋት ነው። እዛ ሆርኑ ችግር ቀጠና ነው። ኢትዮጵያ ትልቅ ሀገር ነች። ማደግ ፈልጋለሁ ካለች የምትፈልገው ነገር ሰላም ነው። የመጀመሪያው ጂኦፖለቲካል ኢንትረስት የኢትዮጵያ። ሁለተኛው ኮኦፕሬሽን ነው፣ አንድ መሆን ወደ አንድነት። አሁን እንደ ኢጋድ ተመልከት፣ ኢጋድ አሁን እየተፍረከረከ ነው። አሁን ጠቅላይ ሚኒስትሩ የወሰደው እርምጃ የበለጠ ኢጋድን እያጋጨ እያፍረከረከ የሄደ ነገር ነው። ግን የሚያስፈልገው የኢትዮጵያ ኢንትረስት ግን የአካባቢው አንድ ወደ መሆን በዓለም አቀፍ መድረክ ላይ የአንድነት ድምፅን ይዞ የመሄድ ነገር፣ እነዚህ ነገሮች ናቸው። ሶስተኛ ኢኮኖሚ ኮኦፕሬሽን ነው። ኢኮኖሚ ኮኦፕሬሽኑ ደግሞ በሰላም ላይ መመስረት አለበት። እነዚህ ነገሮች ስታይ አሁን የተደረገው ስምምነት እነዚህ ነገሮች ፕሮሞት የሚያደርግ አይደለም፣ በተቃራኒው የሄደ ነገር ነው። ስለዚህ ነው ኢትዮጵያን ሎንግ ተርም ጂኦፖለቲካል ኢንትረስት አያራምድም። ግን በዋናነት እንዳልኩት የኢትዮጵያ ሕዝብ በዋናነት ጠቅላይ ሚኒስትሩ የሚወስዳቸውን እርምጃዎች ማመን የለበትም። እኔ አሁን ክሬዲቢሊቲውን ሙሉ በሙሉ ያጣ ጠቅላይ ሚኒስትር ነው። ስለዚህ ነው የኢትዮጵያ መንግስት የኢትዮጵያ ሕዝብ ሁልጊዜ በጥርጣሬ ነው ማየት ያለበት። ይህን ነገር ያደረገው ለምንድን ነው? ለራሱ ጥቅም ብሎ ነው? የሆነ ነገር ለመሸፈን ነው? ለምን ወይስ ለመላላክ? ዋቴቨር ለምንድን ነው ሁሎ ብሎ ነው መጠየቅ ያለበት እንጂ ኦ ባህር በር አገኘን ብሎ ጥሩምባ ማሰማት የለበትም። በእኔ አስተሳሰብ እንግዲህ ምናልባት ዶክተር ሽፈራው በዚህ ከወደቡ ጋር የተያዘ ብዙ ነገር ማለት የሚቻል ነው። ኢኮኖሚው ላይ እናተኩራለን። ኤርነስት ኤንድ ያንግ የሚባል ዓለም አቀፍ አንድ ተቋም ሰሞኑን ያወጣው አንድ ሪፖርት አለ። ከዚህ ከቀጥታ የውጭ ኢንቨስትመንት ጋር በተያዘ የኢትዮጵያን ደረጃ በምስራቅ አፍሪካ ደረጃ በአጠቃላይ ያለውን ሁኔታ አንስቶ ነበር። ባለፈው አብይ አህመድ ስለ ምስራቅ አፍሪካ ጂዲፒ ሲናገር እንደው የእነሱን ሞራል እንነካለን ብለን እንጂ አይነት የምስራቅ አፍሪካን የነ ኬንያን የሌሎችንም ሞራል እንነካለን ብለን ነበር። ግን እንናገረው የኛ አጠቃላይ ጂዲፒ ይሄ ነው፣ ኢኮኖሚያችን ከምስራቅ አፍሪካ በአንደኛ ደረጃ ተቀምጧል የሚል። በእርግጥ የጂዲፒ የሚለካበት ብዙ ብዙ ነገሮች ሊኖሩ ይችላሉ። ግን አሁን በዚህ በኤርነስት ኤንድ ያንግ መስፈርት መሰረት ኢትዮጵያ የመጨረሻዋ ሀገር ሆናለች። በ2023 ያገኘችው 6 ፕሮጀክቶች ብቻ ነው። በጣም በጣም አስቸጋሪ ሁኔታ ውስጥ እንዳለች ነው የሚያሳየው። ለዚህ ደግሞ የቀረበው ምክንያት አንዱ የሰላም እጦት ነው። ኮንፍሊክት፣ ግጭት አለ ሀገሪቱ ውስጥ ነው። በተደጋጋሚ ስናነሳውም ነበር፣ ካምፓኒዎች እየዘጉ እየወጡ ነው። ብዙ ካምፓኒዎች ከስረዋል። ኢትዮጵያ አስተማማኝ የሆነ ለኢንቨስትመንት ምቹ የሆነ ነገር የላትም ብለው ጥሎ እየወጡ ነው። ሌሎችም እየመጡ አይደለም። እንደው ይህንን ሪፖርት እንዴት ተመለከቱት ዶክተር ሽፈራው? ያ አንዱ ደንበኛ ስለ የኢትዮጵያ የፖለቲካል ኢኮኖሚ ፖለቲካውና ኢኮኖሚው ሰላሙና ኢኮኖሚው የተገናኘበትን አንዱ ማስረጃ ይሄ ነው። ደንበኛ የሚያሳይ ነገር የውጭ ኢንቨስትመንት አንዱ መለኪያችን ነው። ከዛ በፊት ግን ስለ ጂዲፒዋ ትንሽ ከምስራቅ አፍሪካ አንደኛ ነው ምናምን በሌላም ፕሮግራም አንስቼዋለሁ። ይሄ ግን ማታለያ ነው። ኢት ዳዝንት ሚን ኤኒቲንግ። ኢትዮጵያ 120 ሚሊዮን ህዝብ አላት። ስለዚህ ጂዲፒው ከፍተኛ ሊሆን ይችላል፣ አጠቃላይ ቁጥሩ። እሱም እንግዲህ በትክክል ከተለካ ነው፣ ግን ሊሆን ይችላል። ግን ሌሎች ሀገሮች ደግሞ የህዝብ ቁጥራቸው ትንሽ ነው። ስለዚህ የነፍስ ወከፍ ገቢው ነው መታየት አለበት በዋናነት አጠቃላይ ገንዘብ እንትኑ። ምክንያቱም አዘ ኤንድ ኦፍ ዘ ደይ እነዚህ የአንድ ሀገር ጂዲፒ እያንዳንዱ ቤተሰብ ውስጥ ኪስ ውስጥ የሚገባ ገንዘብ ነው። ያ ግለሰብ ነው የመግዛት አቅም አለው ወይ የሚባለው በነፍስ ወከፍ ምን ያህል ገቢ አለው የሚለውን ነው መታየት ያለበት። ያ ነው ማርኬትን ሊፈጥር የሚችለው እንጂ ሲምፕሊ ጂዲፒው ትልቅ ስለሆነ ትልቅ ማርኬት ይፈጥራል ማለት አይደለም። እንደዛ ካየን አሁን ህንድን ብንወስድ የህንድ ጂዲፒ ከብዙ የአውሮፓ ሀገሮች ጂዲፒ ይበልጣል። የጀርመን እንግሊዝ ምናምን ከምትለው ምክንያቱም ኢንዲያ 1.4 ቢሊዮን ህዝብ ነው ያላቸው፣ ሌሎቹ 80-60 ሚሊዮን ምናምን ነው። ስለዚህ በነፍስ ወከፍ ግን ስታየው ደግሞ እነዚህ ሀገሮች ኢኮኖሚ እጅግ አድቫንስድ የሆነ ነው። ለዚህ ነው ብዙ ህንዶች ወደ አውሮፓ ወደ አሜሪካ የሚሰደዱ። ስለዚህ ይሄ ጂዲፒ በአፍሪካ አንደኛ ነን ምናምን ምስራቅ አፍሪካ አንደኛ ነን የሚለው ነገር ኢዳዝን ሚን ኤኒቲንግ ምንም ማለት አይደለም፣ ዝም ብሎ ማታለያ ነው። ስለ ኤርነስት ኤንድ ያንግ ያልከው ነገር ያወጣውን አይቻለሁኝ። ኢንትረስቲንግ የሆነው ነገር ኤርነስት ኤንድ ያንግ ምንድን ነው የውጭ ኢንቨስትመንት የፈጠረውን የስራ መጠንም አሳይተዋል።
لمسالة بولت شيء أولت لاي كينيا ودهولت بليون ينوان investment نو ياسك باتشو سبعتش سمت متو يسرع الدل فترالية ينقل كلنا بليونو capital expenditure نو لا capital ينقل كزاد مو operating هونونا جرو تشارلوت باتك على سبعتش سمت متو يسرع الدل فترالية لا تانزانيا أراتش سدس متو يسرع الدل فترال يوغاندا سدستش سوس متو رواندا هولتش سوس متو إثيوبيا 600 إسرائيل دلية تفتره بأوتشي منزل بأوتشي investment مالن نا لزي دقو من دنو مكنياته نو investment نيهان بأوتشي آگر سلم نور وچي آلو سوى نديتنو investment ميارة بوت دهاجة ويم developing آگر بلان سنة ولت فاكتر وچي آلو ميوت عندو امي سباتشو من دنو ليلو امي غفاتشو نگر من دنو امي سباتشو نگر وچيان بيتوبيا مسالي بايل عندو امي سباتشو وده إثيوبيا لمنطات مفردو يسو قلبات ركاش مهونو نو አንድ ወቅት ቻይና ርካሽ ሌበር ነበራት ለዚህ ነው ብዙ ፋክተሮች ወደ ቻይና ሄዱ የቻይና ኢኮኖሚ አደገና የሰው ጉልበት ዋጋው እየተወደደ ሲመጣ አሁን ፋክተሪዎች ወደ ቬትናም እናም እያሉ ወደ ኢትዮጵያ መምጣት ጀመሩ ኢትዮጵያ ኢንዱስትሪያል ፓርክ በከፈተች በጊዜው አንዳንድ ካምፓኒዎች ኢቭን የኖርዝ ኮ ሳውዝ ኮሪያ ካምፓኒዎች እናም ሁሉ ቻይና ካምፓኒዎች ሁሉ ወደ ኢትዮጵያ መጡ ምክንያቱም የሰው ጉልበት ርካሽ ስለሆነ ማለት ነው አንዱ እሱ ነው የሚስባቸው ሁለተኛው የተፈጥሮ ማዕድን ካለ እግዚአብሔር የሰጠህ ነው እሱን ቆፍሮ ለማውጣት ሲሉ ሊመጡ ይችላሉ ሌላው መሰረተ ልማት አለ ሆይ ነው ጥሩ ኢንፍራስትራክቸር አለ ሆይ ነው ጥሩ ኢንፍራስትራክቸር ካለ አሁንም ያ አትራክት ሊያደርጋቸው ሊስባቸው ይችላል መጨረሻ ላይ ደግሞ ያገሪቱ ገበያ ያገሪቱ ገበያ የኢትዮጵያ ህዝብ ቁጥር ትልቅ ነው ኢኮኖሚ ያደገ ከሄደ ትልቅ ገበያ ይሆናል ብለው ሊመጡ ይችላሉ አሁን ቴሌኮሙኒኬሽን አሁን የሳፋሪኮም ምናምን የመጡት ለምንድን ነው በትል ኢትዮጵያን ህዝብ ያሉ ኦኬ 120 ሚሊዮን ህዝብ አለ አብዛኛው ገና 10 ካልደረሰውም ስለዚህ ብዙ ስልክ ሸጣለሁኝ ብዙ አገልግሎት ሰጣለሁ ብለው ነው የሚያጡ ስለዚህ የህዝብ ቁጥር ማተር ያደርጋል ግን ኢኮኖሚው እስካደገ ጊዜ ድረስ ነው ሌሎች እንግዲህ ደግሞ አትራክሽኖች ሊኖሩ ይችላሉ አሁን ይሄ የሚሰሩት ምንድነው የሽርሽር ቦታዎች ምናምን ምናምን እዛ ኢንቨስት የሚያደርጉ ሄድኳርተር እዛ ከፈጠሩ ሲኦዎቻቸው ሰራተኞቻቸው መዝናኛ ቦታ ሊፈልጉ ይችላሉና የተወሰነ ጥቅም ሊኖረው ይችላል ይሄ አሁን ቱሪስት አትራክት ያደርጋል የሚለው ነገር አይሰራም ግን እዛ ኢንቨስትመንት የመጡ እዛ የሚሰሩ ሰዎች ለመዝናኛ ምናምን እንደዛ አይነት አለ ቢባሉ ሊፈልጉ ይችላሉ ግን ትልቁ ነገር ምንድነው እንደ ኢትዮጵያ አይነት ትልቁ ችግር የሚገፋው ነገር መብዛቱ የመጀመሪያው አለመረጋጋት ነው እንዴ ከቦታ ቦታ መንቀሳቀስ አትችልም ኢቭን ኢንፍራስትራክቸር ቢኖር እንደፈለከው እንትን መሄድ አትችልም ችግር ነው ስለዚህ አለመረጋጋቱ ነው ሌላው ትልቁ ችግር ደግሞ የፖሊሲ ችግር አለ የህግ ችግር አለ የጸና ነገር አይደለም ኢቭን አሁን አንዳንድ ድርጅቶች ይገቡና የሆነ ነገር ፕሮሚስ ተደርጎላቸው ማለት ነው ለምሳሌ ኢቭን አሁን ለሳፋሪኮም ሰምተህ ከሆነ ወሬው ከገቡ ሲገቡ አንዳንድ የምታስገባቸው ካፒታል የሆኑ ነገሮች ዲዩቲ ፍሪ ይገባሉ ምናምን ተብለው ነው የገቡ ከገቡ በኋላ ግን ያ ነገር ሪያላይዝ ዳርቆ ነው ስለዚህ አሁን የኢትዮጵያ መንግስት ለሌላ እንትን ላይሰንስ ለማውጣት ኦክሽን አውጥቶ ነበር አድቨርታይዝ አድርጎ ነበር ኖበዲ ኢዝ ኢንትረስትድ ማንም ሊመጣ አልፈለገም ስለዚህ አሁን ሰስፔንድ አድርገውታል ይሄ የሚነግረው ነገር ምንድነው አገሪቱ ውስጥ የህግ ሀገር አይደለችም እንደተፈለገ ህጉ የሚቀያየርበት ነገር አንዳንድ ካምፓኒዎች አሁን ይወጣሉ ኢትዮሊስ ሰምተህ ከሆነ ኢትዮሊስ ኢኩዊፕመንት ሊዝ የሚያደርግ ነው ኢኩዊፕመንት ስትፈልግ ተበድሮ ከውጭ አመጣልህና በሊዝ ይሰጣል አንተ ትከፍላለህ አሁን እነሱ ይወጡ ነው ከኢትዮጵያ ምክንያቱም የፎሬን ኤክስቼንጅ እንትናቸው ህጉ ስላልተመቻቸው ስለዚህ የኢትዮጵያ ውስጥ ያሉት ህጎች ደንቦቹ ፖሊሲዎቹ ሌላው ችግር ነው ሌላው የቢዝነስ ቅልጥፍና ነው ያው በኮራፕትድ የሆነ ሲስተም ነው ያለው እነዚህ ነገሮች የሚገፋቸው ናቸውና ኢትዮጵያ ውስጥ ብትመለከት የኢንዱስትሪ ፓርኮች እየተዘጉ ነው ብዙ እዛ ውስጥ የነበሩት ተተውተዋል አብዛኞቹ በጦርነቱ የተነሳ ምናምን አሜሪካ በዘጋችው ጊዜ ብዙዎቹ ከኢንዱስትሪ ፓርኮች ወጥተዋል ቀደም ዳልኩ እንደ ሳፋሪኮም እንደ ኢትዮሊዝ ወጥተዋል ሳፋሪኮም ትልቅ ስትራግል ያደረገ ነው ሌሎች ለማምጣት እንትሪ ያደረጉ ያሉበት ሁኔታ ነው ስለዚህ እነዚህ የሚገፉት ነገሮች ናቸውና ኢትዮጵያ ውስጥ አትራክት ማታደርግበት ምክንያት ኢንቨስትመንቱ አትራክት ማታደርግባቸው የምትስብባቸው ነገሮች ቢኖሩም የሚገፉት ነገሮች ግን እየበዙ ሄደዋል ስለዚህ ለወደፊት ምን ያለበት ገፊ የሆኑ ነገሮችን ማቃለል ነው ገፊ የሆኑት ነገሮች ማሳነስ ነው አሁን ጥያቄው የብልጽግና መንግስት እና የጠቅላይ ሚኒስትር እነዛን ነገሮች መለወጥ ይችላሉ ወይ ነው እስከማያው ድረስ የሚችሉ አይመስለኝም ለኔ ስለዚህ
ፈንዳመንታል የሆነ ለውጥ ካልመጣ በስተቀር ፖለቲካሊ እነዚህ ነገሮች ሊለውጡ አይችሉም። ስለዚህ ኢንቨስትመንት የውጭ ኢንቨስትመንት ወደ ኢትዮጵያ ይመጣል ብዬ አላስብም። ማለት ጥቅም ያለው አንጀት የሚያነሳ የሀገሪቱን ኢኮኖሚ ሊደግፍ የሚችል ኢንቨስትመንት ለመምጣት ይችላል ብዬ አላስብም። ዶክተር ሽፈራው ያጠቃለልን እንሄዳለን። ምናልባት ያው በየጊዜው እንደምንገናኝ ተስፋ በማድረግ ነው። እንደው ጠቅለል ያለ ነገር አሁን የኢትዮጵያ ሕዝብ የገባበትን የኑሮ ሸክም ነው ከኢኮኖሚ አንጻር የዛሬ ዓመት እንደዚሁ ከዚህ በፊትም ስንገናኝ እንደዚሁ ተመሳሳይ ነገር ነው የምትገልጹት እናንተ ኢኮኖሚ ባለሙያዎች። ኢትዮጵያ እንዲህ አይነት ቅርቃር ውስጥ ነው የኢትዮጵያ ሕዝብ ሸክሙ እንደዚህ ኑሮ ተወደደበት እንዲህ አሁንስ አሁንም በዛ ቶን ነው የሚገለጸው። አሁንም የኢትዮጵያ ሕዝብ የተሸከመው የኑሮ እዳ ሸክም እንደው ምን እንዴት ይገለጻል? እንዴት ነው የምታዩት? ኑሮ በከፍተኛ ደረጃ ጨምሯል። አንድ ሰው ከደሞዙ በላይ ነው ወጪው። አሁን ቀደም ሲል እንደገለጽኩት በአፋር ክልል ወደ 4 ወር ተጠግቷል። ሰው ደሞዙ እያገኘ አይደለም። ይሄ በየቦታው ነው፣ በትግራይ፣ በደቡብ፣ በአዲስ አበባ ጭምር። እንዴት ነው የሚኖረው? አንድ ሀገር እንደዚህ መኖር ትችላለች? መንግስት የሚባል ምንም ደሞዝ የማይከፍል በብልጭልጭ ፕሮጀክቶች በመናፈሻ በፓርክ የተጠመደ እንዴት መቀጠል ይቻላል በእንደዚህ አይነት ሁኔታ? ያ ነው እሱ ትልቅ ጥያቄ ነው። እውነቱን ለመናገር አሚን ምናባት ከአመት በፊት ምናምን ስለ የዋጋ ንረት እናወራ ነበር። ያኔ የዋጋ ንረት ስለ ኢትዮጵያ የዋጋ ንረት ስናወራ ስለ ሌሎች ሀገሮች የዋጋ ንረት አውርተን ነበር፣ እንደ ስሪላንካ እንደ ፓኪስታን አንድ የተወሰኑ ደግሞ ላቲን አሜሪካ ያሉ ሀገሮች መንግስት የቀየሩ ናቸው። ያኔ የዋጋ ንረቱ እነዛ ቦታዎች 10% 11% ምናምን ነው፣ ኢትዮጵያ 30% ነበር። ያን እነዚህ ሀገሮች መንግስት ቀይረዋል። ከፍተኛ አለመረጋጋት ተፈጥሮ ነበር ፖለቲካሊ። እንግዲህ መንግስት ሁሉ በረብሻ በአመጽ ነው የቀየሩት። ይነዋት እነዛ ሀገሮች አሁን ተረጋግተዋል። መንግስት ቀይረዋል። ኢኮኖሚያቸው ስታብላይዝ እያደረገ ነው፣ ተረጋግተዋል። ኢትዮጵያ ውስጥ ያለው የዋጋ ግሽበት ትንሽ ዝቅ ብሏል ቢባልም ስቲል በጣም ከፍተኛ ነው። አሁን የ2022/23 በምትመለከትበት ስቲል 30% ውስጥ ያለ ነው። መንግስት ራሱ የማይክደው ነገር ነው። ኢቨን ይወርዳል ተብሎ ሲታሰብ ወደ 27-25% ይወርዳል ነው የሚባለው። ኢቨን በአፍሪካ ስታንዳርድ ከዳብል በላይ ነው። ስለዚህ ኢትዮጵያ ህዝብ የተሸከመው ነገር ቀላል አይደለም። ይሄ ደግሞ ለወራት አይደለም፣ ለአንድ ዓመት አይደለም፣ ለአመታት የቀጠለ ነገር ነው እና ይሄ ለራሴ ነው የሚደንቀኝ ነገር ነው። እንዴት ነው የኢትዮጵያ ህዝብ ይሄን ሁሉ ነገር እንዴት ተሸክሞት ይኖራል? ነው ኑሮው እየተስተካከለ አይደለም፣ ገቢው ከፍ እያለ አይደለም፣ ገቢው ባለበት እየረገጠ እንደውም አብዛኛው የነበረውን እያጣ እየተፈናቀለ ገንዘብ እያነሰው ነው የሄደበት። እንደገና የዋጋ ውድነት ለምንድን ነው ይሄ? አንደኛ ነገር አገሪቱ እያመረተች አይደለም፣ ኢኮኖሚ እየተንቀሳቀሰ አይደለም። እንግዲህ ኢንፍሌሽን አሁን ይሄ ውጭ ያለው ያለው ግጭት ምናምን የሚባለው ነገር በሙሉ ተጨማሪ ነገር ነው። መሰረታዊ የሆነው ነገር አለ። መሰረታዊ የሆነው ነገር አገሪቱ በቂ ምርት እያመረተች አይደለም፣ አለቀ። ኢንካም ጀነሬት እያደረጋች አይደለም፣ ምርት እያመረተች አይደለም። ከዚህ የተነሳ ዲማንድ እና ሰፕላው ማች አያደርግም፣ የዋጋ እንትን አለ። ሌላ ብዙ ጊዜ ያነሳው ነገር መንግስት ያትማል፣ ገንዘብ ያትማል፣ ጦርነት ለማካሄድ ያትማል፣ በጀቱን ለማሟላት ያትማል። ምክንያቱም በታክስ ጀነሬት የሚያደርገው ገንዘብ የለውም። ኢቨን በአፍሪካ ስታንዳርድ፣ በምስራቅ አፍሪካ ስታንዳርድ ኢትዮጵያ ጀነሬት የምታደርገው በታክስ በጣም በጣም ዝቅተኛ ነው። ስለዚህ ምንድነው ገንዘብ ይታተማል። እነዚህ ነገሮች ሁሉ ምንድነው የሚያደርጉት? ኢንፍሌሽን ነው የሚፈጥሩ። ብዙ ወታደር ትቀጥራለህ የራስን ወገን ለመግደል፣ ለዛ ሁሉ ገንዘብ ትከፍላለህ። ለአንዳንዶችም ደግሞ አሁን ከፍተኛ ደሞዝ ነው ሁሉ የሚከፈለው የሚል ነገር እንሰማለን። ይሄ ሁሉ ምንድን ነው? ኢንፍሌሽን ነው የሚሆነው። ምክንያቱም ያ ገንዘብ ጋር አብሮ የሚሄድ የተመረተ ነገር የለም። ስለዚህ እነዛ ነው የተወሰኑ እቃዎች ነው ሀንት የሚያደርገው ያ ብዙ ገንዘብ። ስለዚህ ያ ኢንፍሌሽን ይፈጥራል ማለት ነው። ከዚህ የተነሳ የኢትዮጵያ ሕዝብ በከፍተኛ ኢኮኖሚ መከራ ውስጥ ነው የሚያልፈው። ይሄ ነገር እንዴት የተወሰነ ነገር አለ እኔ እስከሚገባኝ ድረስ ብዙ ሰው ውጭ ዘመድ ምናምን ምናምን የተወሰነ የሚረዳደዋል በሬሚተንስ በተለያየ መንገድ ሬሚተንስ ይገባል። በትክክለኛው ቻናልም ባይሄድም የተወሰነ ገንዘብ በተለያየ መንገድ ይገባል። አይ ቲንክ ያ ህዝቡም እየተረዳዳ ያ ትንሽ የደገፈው ይመስለኛል። ሌላው ነገር ግን የት ይቁጠረው፣ ጓዳው ይቁጠረው፣ አናውቀው።
እጅግ ብዙ ሰው በርሃብ እንደሚኖር በርሃብ እንደሚሞት ግን መገመት ቀላል ነው። ስለዚህ የት ነው ማለቂያው አይገባኝም። እንግዲህ አልቲሜትሊ እንዳልኩ ነው እኔ ይሄ መንግስት ፕላን የለውም፣ ኢኮኖሚክ ፕላን የለውም፣ አገርን ሰላም የማድረግ ፕላን የለውም፣ ጥሩ የፖለቲካ ፕላን የለውም። ያለው ነገር እየተበላሸ እየባሰበት ነው የሚሄደው። ስለዚህ መፍትሄው ባክ የኢትዮጵያ ህዝብ ነው። ምክንያቱም የኢትዮጵያ ህዝብ ህልውናው ነዋ። ለህልውናው መኖር መታገል አለበት፣ ለህልውናው መነሳት አለበት። ስለዚህ ሶሉሽኑም ያለው እኔ እሱ ጋር ይመስለኛል። ግን ከሌሎች ሀገሮች ጋር ስታስተያየው የኢትዮጵያ ህዝብ እንዴት ቻይ ህዝብ እንደሆነ ነው የሚደግ እንዴት እንደሚችል ምንድነው እንደው ዶክተር ሽፈራው ምንድነው ምክንያቱ? ፍርሃት ነው ወይስ ትግስት ነው ወይስ የባሰ ይመጣል አገሪቱ ትፈርሳለች በሚል አርቆ ሐሳቢነት ነው? እንደምንሰማው እየደወልን እንጠይቃለን። ሰው በኑሮው እንዲጠመድ አርጎታል። ሆን ብሎ ነው ይሄ መንግስታዊ ሆን ተብሎ የሚፈጸም ድህነት ነው። ህጋዊ ደሃ አድርገናቸዋል ብለዋል እኮ አንድ የኦሮሚያ የሸገር ከተማ ከንቲባ። ድህነትን መንግስታዊ በሆነ መልኩ ምክንያቱም ሰው ከበላ መንግስት ለመለወጥ ያስባል፣ ወደ ላይ ያስባል፣ ሌላ ነገር ያስባል። ስለዚህ እህል ውሃውን እንዲያስብ፣ ጓዳውን እንዲያስብ፣ ቁርሱን በልቶ ከሆነ ስለ ራቱ እንዲያስብ፣ በድህነት ሰውን ማቆርቆዝ አንድም አብይ የአገዛዝን የሚሆን ማራዘም ያድርጎታል። ስለዚህ በድህነት ሰው እንዲሰቃይ በመሆኑ ይህስ ቢሆን ሰው የሚበላው ሲያጣ መሪውን ይበላል የሚለውን ብሂል የሚያስከትል ይመስለኛል። እና ከዚህ አንጻርስ ምንድን ነው ምክንያቱ? የኢትዮጵያ ህዝብ እውነት ለመናገር ከበቂ በላይ ምክንያት አለው። የአብይ አህመድ መንግስትን ተቃውሞ አስነስቶ ለማስወገድ የሚያስችል በቂ ምናልባትም 1001 ምክንያት ያለው ህዝብ ነው። ግን ለምን ያ እሱ ትልቅ ጥያቄ ነው። አይ ቲንክ ፕሮባብሊ በተለይ ሀገር ውስጥ ያሉ ፖለቲካል ሳይንቲስቶች እንደዚህ አይነቱን ነገር ነው በቅርብ ያዩት ደስ ይለኛል። እኔ እስከሚገባኝ ጊዜ ድረስ ለውጥ ጊዜ ይወስዳል። እንደምታውቀው ጠቅላይ ሚኒስትር ወደ ስልጣን ሲመጣ በከፍተኛ ድምፅ ነው ህዝቡ የተቀበለው። በጣም በደስታ ነው የተቀበለው፣ ምክንያቱም ፕሮሚስ ያደረገው ብዙ ነገር ስለነበር በቃሉ የማይቆም ሰው መሆኑን ሁላችንም አላወቅንም ነበረ። ስለዚህ ያ የተወሰነ ጊዜ ወስዷል። ያ ነገር ኢነርሺያ፣ አንድ ነገር ስትቀበለው ነገሩ እንኳ ሲቀየር ወደው አትቀይርም፣ የተወሰነ ጊዜ ትሄዳለህ፣ ትግደረደራለህ ማለት ነው። ከዛ በኋላ ጦርነቱ ተፈጠረ። ጦርነቱ ደግሞ የፈጠረው ስጋት ነበር ከፍተኛ። ጠቅላላ ሀገሪቱ ልትፈተን ትችላለች፣ ህወሓት ወያኔ አዲስ አበባ መቶ ቢቆጣጠር ምናምን ምን ትሆናለች የሚል የሁላችንም ስጋት ነበረ። ስለዚህ በዛ ቆየን ማለት ነው። ሌላ ሰው ያ አንድ ሶስት ዓመት ጠቅላላ ወሰደ ማለት ነው። ከዛ በኋላ ደግሞ ባለው ነገር በምትመለከትበት ጊዜ ኦሮሚያ ክልል ያለው አሁን ኢትዮጵያ ማነው አማራ ክልል ውስጥ የተፈጠረው ነገር አለ። ያ ራሱ አሁን ሰዎች ፊገር አውት እያደረጉ ነው፣ መጨረሻው እንዴት ነው፣ ወደ ምን መሄድ ነው ያለበት የሚለው ነገር ፊገር አውት እያደረጉ ይመስለኛል። ኢቭን አማራ ክልል ውስጥ ያሉ እኔ አሁን ባለፈውን ጊዜ ብያለሁ፣ ኢትዮጵያ ውስጥ አንድ በጣም ፎርሚደብል የሆነ ጠንካራ ኃይል አለ ብንል ከመንግስት በተጨማሪ የአማራው ፋኖ ነው። ይሄ ቀላል ያልሆነ ኃይል ነው ያለው። ስለዚህ ኢትዮጵያ ውስጥ ወደፊት ለሚኖር ለውጥ ማተር የሚያደርግ ኃይል ነው ያለው። ግን ይህ ኃይል ለውጡን በማፋጠን ረገድ ኢንፋክት ያ በማንም ልፈርድ አይደለም፣ 6-7 ወር ነው በአጭር ጊዜ ውስጥ ከፍተኛ እንትን ያደረገ ነው ለህልውና ትግል በሚደረገው። ግን ቬሪ ሱን እነዚህ ነገሮች ፖለቲካል እንትን እያደረጉ ቢሄዱ ሞቢላይዝ ማድረግ ትችላለን። እና እንደው ይሄ ነገር ጊዜ ወሰደ የሚባለው ነገር በአጭር ጊዜ ውስጥ ሊቋጭ የሚችልበት ሁኔታ ነው። የሚቋጭበት መንገድ ስልክ የተለያየ መንገድ ነው። ኔሴሰርሊ ከፍተኛ ኬዎስ ተፈጥሮ ምናምን ጦርነት ተደርጎ ምናምን ላይሆን ይችላል። ጠቅላይ ሚኒስትሩን አስገድደው ወደ ድርድር እንዲበጣ ማድረግ ሊሆን ይችላል። ምናልባት ሰላማዊ የሆነ ሶሉሽን ሊሆን ይችላል። አይ ዶንት ኖ። ግን እኔ እስከሚገባኝ ጊዜ ድረስ ያለው አንድ አማራጭ ነው። ያለው አማራጭ አስገድዶ ሰውየውን እንዲወገድ ወይም እንዲቀይር ሀሳቡን ማድረግ ነው። ዳትስ ዘ ኦንሊ ሶሉሽን ነው። እኔ ጠቅላይ ሚኒስትሩ ነገ ሀሳቡን ለውጦ ተፈጥሮውን ቀይሮ ኧረ እስቲ ቆይ ቀደም ብዬ የገባሁት ቃል አለ እስቲ ወደ እሱ ልመለስ ይላል ብዬ ነው ያላስብ። አይ ቲንክ ዳት ትሬን ያ ባቡር ሄዷል። ከዛ በኋላ እዛ ባቡር ላይ የሚሳፈር የለም ቀርቷል። ስለዚህ ያለው አማራጭ ያሉ ኃይሎች አሉ፣ ኢትዮጵያ ውስጥ ያሉ ኃይሎች አሉ። እንደገና ባክ ቱ ዘ ድሮዊንግ ቦርድ መሄድ ያስፈልጋል። ይችን ሀገር እንዴት አድርገን ነው መልሰን እንትን የምንላት፣ ወደ ሰላም የምናመጣት፣ ወደ እድገት እንዴት ነው የምናመጣት የሚል ነገር መኖር አለበት። የዛ ውይይት አካል ተገዶም ቢሆን ያለው መንግስት ይሆናል አይሆንም አይ ዶንት ኖ።
ግን ዳስ ዘ ኦንሊ ሶሉሽን እኔ የሚታየኝ ያ ነው እና ተስፋ ሊያስቆርጥ ይችላል እስከ መቼ ነው ሊያስብል ይችላል ግን አንዳንድ ጊዜ ለውጥ እንዴት እንደሚመጣ እናውቅም ወጣት ወያኔ በወደቀበት ጊዜ በዛ ፍጥነት ይወድቃል ብለን አላሰብንም ነበር እና አሁንም ቢሆን we don't know ነው ምለው ግን ንሽ የፖለቲካል ኦርጋናይዜሽን ያስፈልጋል ብዬ ነው ማስበው ግን አን ኢኮኖሚስት ግን ፖለቲካል ሳይንቲስቶች ደግሞ የበለጠ ቢተነትኑ ደስ ይለኛል ዶክተር ሽፈራው አዲሉ በጣም ነው ማመሰግነው እንግዲህ በተለያዩ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ አተኩረን ተወያይተናል በዋናነትም በሶማሊላንድ እና በአብይ አህመድ አስተዳደር መካከለ የተፈጸመውን የመግባቢያ ሰነድ ወደብ ጉዳይ ላይ ኢኮኖሚያዊ ጠቀሜታውን በተመለከተ ማብራሪያ ሰጥተውናል በጣም ነው እናመሰግነው በቅርቡ እንደዚሁ መሰል ኢኮኖሚያዊና ፖለቲካዊ ጉዳዮችን የምናነሳበት መድረክ እንደሚኖር ገምታለሁ ተጠብቃለሁ በጣም ነው ማመሰግነው ዶክተር ሽፈራው አመሰግናለሁ መሳይ ታንክ ዩ